ሆስፒታል ላይ በምሰራበት ሰዓት አስተማሚ ላቸውም እና ያው የመንግስት ሆስፒታል ታቃላ አስተማሚ ከሌለ ሁሉ መድኒት ምትገዛንተነ የሆነ ቦታ ምትሄደዋንተነ እና እዚጋ ግልኮስ ሰክተዋል እ የምትገፋዋን ትራያጅ ነገሯን ይዘው መጡ ፋርማሲ ማለት ነው እና እንደዚህ ነው ያዩ አንድ መድኃኒት ከላይ ከሼልፍ ላይ ነው የሚወርደው እኔ ደግሞ አጭር ነኝ ቁመቴ አጭር እና ደርስም ከዛ ሄጄ ዚ መንሰላል ነገር ለላሰጣላኢላሃ ለላ ማለት ነው የሆነ ነገር ሆኖውን የመሰለን እኔ ብቻ ያደለ ሰባትነ እንደዚህ ሁሉም ሰውምነው ፋዘር ምንሆኑ ምን ያሸከመሽ ከልጆች የተፈጠረው ነገር ምንድነው ህወት አለሁ ረማለትነ ባለት ነው ስንት አመት ናብራችሁ ቆየት ሶስት አመት አንድ ከተማ ውስጥ አንድ ከተማ ውስጥ ወንድ ልጅ በሌላ ወይ አየሁት በሱ ምክንያት ፎቶ ትልክልኛለች ምናምንና ከፍቹ አይቹ አላቅም የሆነ ጊዜ ላይ ከፍቹ ሳይው የሰርግ ፎቶ ላቀች እዚህ ቀን በየ ምድር ካደኝ የምሬን ነው ምልህ ምድር ካደኝ እና የምር በቀ ጸጽቶ ከያቃል ሰላም ጤና ይስጥልኝ እንደምን አላችሁ ከኖርኩት ተመልሷል እንደምን ቆያችሁ ፋርማሲስት እንዲሁም የማርኬቲንግና የስልጠና ባለሙያ በተለያዩ የበጎ አድራጎት ስራዎች ላይ በብዛት የምናቃት ራኪ ነች የዛሬው እንግዳችን ረቂቅ ሳህል ልክነኝ እኳ መጠስ ከብዙ ጠባብ ጊዜያቶች በጣም ብዚ ሰሆነሽ እስከማቀች ድረስ እና አደገኛ የስራ ሰው እስቲ ምታወቅ ትንሽ እኔ ካልኩት እንዳላሳጥርብሽ ረቂቅ ሰአሉ ይባላሉ ያዳማ ልጅ ነኝ ፋርማሲስት ነኝ ፕላስ የሽያጭ ባለሙያ ወይም የማርኬቲንግ ባለሙያ ነኝ እና በተጨማሪ ደግሞ ብዛት ረጅሙ ሰአቴ በበጎ አድራጎት ስራዎች ላይ ነው ማሳልፈው እና ወጣቶች ላይ ስልጠናዎችን ትሬዲንጎችን ምናምን ሰጣለው ለሴቶች ምናምን ለጊዜ ውስኑ እየሰራን ነው አኔ አንድ ነገር ለአንቺ በጣም ሁልጊዜ የሚገርበኝ አሁን ያለ ነው አዲስ አበባ ነው የምትኖሪ ምን አለኝ ነው እና አዲስ አበባ ምን አርጋሽ ነው ልታሪ ማትፈልጊ ሆ በብዙ የስራ አጋጣሚዎች ምናምን እዚህ አድረሽ እንደማታቂ ነገርሽኛ እና አምስት ሰዓትም ይሁን ሰባት ሰዓትም ይሁን ተነስቼ ሄዳት አለው እንጂ ምንም ነገር ቢያስመሽኝ አዲስ አበባ ላድርም ብለሻል ምንድን ነው ምንድን ነው ለምሳሌ አሁን አሁን ባለሁበት በዚህ ወቅት ከሰኞ እስከ ቅዳሜ አዲስ አበባ መጣሉ ማለት በየቀኑ ለሊት አስራ አንድ ሰዓት እየተሰነሳው ክላስ ማራለው የት እዚሁ አዲስ አበባ ስራ አለኝ የት እዚሁ አዲስ አበባ የተለያዩ የበጎ አድራጎት ድርጅቶችን አገኛለው ከእነሱ ጋር ምናምን ጊዜ ያሳልፋሉ የት እዚሁ አዲስ አበባ ላ የእምነት ምትከታተልበት ቦታ እዚሁ አዲስ አበባ ው እና ያሳደገችኝም ቤተ ክርስቲያን ያለችው እዚሁ አዲስ አበባ ላይ ቅዳሜ ቅዳሜ ደግሞ ለቸርች ፕሮግራም የመጣ አዲስ አበባ ላይ ስለዚህ አዲስ አበባ እንወዳት እደሪ አላድርም እዚህ ኑሪ አልኖርም ምክንያቱም በቃ ኔንጃ አንደኛ ከፋሚሊ ተለይ ይቻል አንድም ቀን ዚያ ድር ሸታኝ አይ ዋው አንድ ቀን አንድ ቀን አለ ሳይዋሽ አንጋልሽ አንድ ቀን አለጋልኝ ቁጭ ብዬ ያደርኩ ምክንያቱም የመጣውበት ኢቨንት ከልጁ ሰባት ሰዓት ምናምን ነበር ያለቀው ኦኬ ትሬዲንግ እና በቃ ምርጫ ስለሌለን አደረን እንዳለ አንድ ቀን ነው እንጂ ከዛ በተረፈ አራት ሰዓትም ስራ ይለቅ ምናምንም ይለቅ ወደ ሀገሬ ይመለሳሉ ወደ አዳማዬ

ሀገራችን ውስጥ ሀገራችን ብቻ ሳይሆን አክቹሊ በአለም አቀፍ ደረጃ ቦዲ ሼሚንግ አለ በደንብ ስለ አንቺ በደንብ እንመጣበታለን ግን እዚህ ርዕስ ላይ ወደም እንድታወሪበት ስለምፈልግ ና በነገር ውስጥ በጣም በጥንካሬ በጀግንነት እያለፍሻለ ሴት እንደሆን ስለማቅ እዛ ላይ የተወሰነ ነገር እንድታንሽልኝ ይፈልጋለሁ እኛ ሀገር ማህበረሰቡ የሆነ መልክ ስታንዳርድ አለሁ እዚህ መልክ ካላሟለሽ የሆነ የሆነ ስድቦች ስሞች ይሰጥሻል እንደገና ደግሞ በሴት ስትሆኝ አስፈላጊ የሚባሉት አሁን በ ደረጃ አስፈላጊ የሚባሉት ስም አለው እና ደግሞ አንቺ በዚህ ውስጥ ኖርማሊ ከተለመደው ሞላ ሞላ ያለ ሰው እንደታለች ታያት አላችሁ ምናልባት ም ታቋት ሰዎች ታቋት አላችሁ ና እንዴት ነበር አስተዳደግሽ እንዴት ነበር ከክላስ ጀምረሽ ንገር ይህን እንዴት ነበረ የነበረው ና በምን ውስጥ ነው ያለፍሽውም እያለፍሻለሽ ያንቺን ኤክስፔሪንስ እስቲ ከዚህ ከሰውነትች ጋር ተያይዘ ብዙ ነገር ይኖራል ጥሩም ነገር አለ መጥፎም ነገር አለ ግን ከቤተሰብ ስጀምርልህ ፋሚሊ ላይ ትል ምንም ወፍራም ሆኔ ያለኝ ቅርጽ ትምህርት ላይ ከተማሪዎች እለያለሁ በቃ ረቂ ከተባለ የሆነ ታጋለኝ ና በዛ ዩኒክ ነኝ እለያለሁ የትም ቦታ በቃ ቶሎ ነው እይታ ውስጥ መገባው እለያለሁ ግን እሱ ነገሬት እኔ ብቻ እንዳሉሁ ማንም ሰው እንደሆነ ፋሚሊ በደንብ እሱ ላይ ሰርቶብኛል ና ምንም ማለት እንዳልሆነት። ቆንጆም ብሆን አስቀያሚም ብሆን ወፍራም ብሆን ቀጭም ብሆን ትልቁ ነገር የተፈጠርኩበት አላማን መኖሩ መኖሩ ፐርፐዜ ማወቂ አላማ ያላት ሴት መሆኔ መማር ረጅም ሰአት ስራ መስራትን በጥሩ ስነምግባር ከፋሚሊ ጋር ከጎረቤት ጋር ምናም አለፍን ወንድሞቼና እናት እዚህ ላይ በደንብ ሰርተውኛል የአካባቢ ቤት ውስጥ በቃ ኖርማል እንደሆነ ነገር እና እኔ አሁን አንዳንድ ቦታ ላይ አሁን ባለውበት እድሜ ላይ ሰው ፊቴን ሲያዩ ናም ትንሽ ይልጅ ወፍራም ከሚባሉት ውስጥ አለሽወፍራምም ቀጭንም ከሚባሉት መሀል እና ሰው እንደዚህ ፊቴን አይቶ ምናምን ልጅ መስላቸው ና ወይ ሳራ ምናምን ነው ደስ ይላል ከዚ የሆነ ፓርት ላይ ወይ ብለው ሲደነግጡ እኔ ራሴ እደነግጣለሁ ና ግን በቃ አሁን ለእኔ ኖርማል ነው ምንም የምኮራበት ነገር አደለም ምስል የማፍርበትም ነገር አይደለም ስ ኖርማል ነው በቃ ለምሳሌ አይን ሁላችንም አለ ና የእኔ አይን ስፔሻል ነው የሚሉ ሰው የለም ወይ ውሌት ጠዋጧት ሲነሳ በቃ ሰርፕራይዝ የሚሆን ሰው የለም በአይኑ ለእኔም ልክ እንደዛው ነው በቃ በቦዴ ምንም ሰርፕራይዝ አሉንም ምንምም አልገረምም ያጣውትም ነገር የለም ያገኘትም ነገር የለም ለእኔ ኖርማል ላይ ቀልሽ በጣም ትክክል ያልሆነ አንዳንድ አስተሳሰቦች አሉ እና ራኪ በጣም ዛሬ እንድታወሪበት ስለምፈልግ ዚርስ ላይ ምክንያቱም ብዙ ሰዎች ቤታቸው ሆኖ በሰውነታቸው ምክንያት የሚሸማቀቅም አሉ በሰውነታቸው ምክንያት ደግሞ አጉል በዛ ላይ ቫሊዋቸውን ለማድረግ የሚሞክሩ ሰዎች አሉ እና እዛ ላይ በደንብ እንድታወሪልኝ ስለምፈልግ ነው ተጽዕኖ መፍጠር ስለምትችል ምክንያቱም አንቺ ስለኖርሽበት ማለት ነው በአለም አቀፍ ደረጃ እንዲሁም ደግሞ በሀገራችን በጣም ቦዲ ሼሚንግ ወይም ደግሞ በሰውነት የማሸማቀቅ በመልክ የማሸማቀቅ ነገር አለና በቤታቸው ሆኖ ይህንን ቪዲዮ የሚመለከቱ ብዙ ሴቶች በተለይ በሴቶች ላይ ስለሚበረታ ነገር ወንዶችም ላይ ያለ ግን ሴቶች ላይ ስለሚበረታ ብዙ ሴቶች በሰውነታቸው ተሸማቀ ያሉ ስላሉ እና ደግሞ እና ደግሞ በሰውነታቸው አጉል ውስጥ ያሉ እንደገና ደግሞ ህይወታቸውን በሙሉ በዛ ላይ የሚመሩ ሰዎች ስላሉ ለነዛ ሰዎች በጣም ትልቅ መልክት ታስተላልፍ ያለች ብዬ ስለማስብ ነው ይህንን ጥያቄ የሚጠይቅሽ የመጀመሪያው እና ያው እንደምናውቀው ሞላ ጎላ ያለ ሰውነት ስላለሽ የሆነ አላ ማንም ሰው በክፉ ሚ በመልካም ሚ ግን አይን ውስጥ የሚገባ ሰውነት ስላለሽ አንቺ በዛ ውስጥ ያስተናገርሻቸው ብዙ ነገሮች ይኖራሉ አረለ እና አንቺ በአንቺ ህይወት ምን አይነት ቻለንጆችን አሳልፈሻል ከሚለውን ጀምርና ትንሽ እናወራበታለን ከዛ በኋላ ወደ ዋናው እንገባለን አንቺ እንደዚህ አይነት ሰውነት ስላለች በምን አይነት ነገር ውስጥ አሳለች በምን አይነት ነገር ምን አይነት ቻሌንጅ ነበረው ከዚህ ጋር ተያይዞ እንድትመልሽልኝ የፈልገው ይቀርታ እንዳላቋርጥች በኋላ ማለት ነው አንቺ እንደምናውቀው በጣም የስራ ሰው ነች ስልጠናዊ ታዘጋጃለች ስልጠና ትሳተፍ ያለች አንዳንድ እኔ ራላ ቦታዎች ላይ ገብተች ትልልቅ ቦታዎች ላይ ስሰሪ ያጋጥመኛል ትልልቅ ቦታዎች ነው ምትገቢው ምናምን ና ከዛ ጋ ከዛ ተያይዞ ምን አይነት ቻለንጅ አለው ሴት መሆን በራሱ የራሱ የሆነ ቻለንጅ አለው አትሴም ታይም ደግሞ የሆነ አይን ውስጥ የሚገባ ሰውነት ይዞ ሀርድ ወርከር ደግሞ ሚሆን የራሱ የሆነ ቻሌንጅ አለው ብዬ አስባለሁ እና ምን አይነት ቻሌንጅ አጋጥሞሻል እስከዛሬ አሁን እኔ ያን ያክል እንደዚህ የምለው ነገር የለም ግን አሁን ስኩል ላይፌ የትምህርት ቤት ህይወቴ ምናምን ልጅነቴ ላይ ከልጆች እለያለው የሆነ በቃ ራኪ ከተባለው እንደዚህ ይባላል ከልጅነቴም ስለሆነ አሁን አይ ሰዎች ብዙ ጊዜ ከጊዜ በኋላ የሚመጣባቸው ነገር ከጊዜ በኋላ የሚፈጠር ነገር ነው በጣም ትኩረታቸውን የሚወስድባቸው ስራቸው ላይ ጫና የሚያመጣው ምናምኔ ግን ካደግኩኝ ምንም የተቀየረ ነገር የለም በቃ ከልጅነቴም በጣም ወፍራም ነኝ ከህጻናት ውፍረት ግን የኔ ከላይ ኖርማል ነገር ነኝ ከስር በጣም ግዙፍ ነኝ እንደዛ ነው ሊገለጽ የሚችለው እሱ ነገር ምንድነው አንደኛ ቤተሰቦቼ ስፔሻሊ ወንድሞቼ በጣም እኔ ላይ ሰርተውብኛል ይሄ ምንም ማለት እንዳልሆነ ከኔ የተሻሉ ብዙ ሰዎች እንዳሉ እኔ ሊያኮራኝም በጣም እንትን ሊለኝም የሚገባው የሚያገባ ነገር እንደሆነና ና ምንም ማለት እንደሆነ ት ምንም ነገር እንደሆነ ሌሎች ሰዎችም እንዳላቸው እየነገሩ ስላሳደጉኝ በእኔ በኩል አልኮራበትምም አላፍርበትም ምን በቃ እንደ ኖርማል ሰው ነው ላይፍ የሚቀጥለው ግን ብዙ ቦታ ላይ ግን የማየው ነገር አሁን አንተ እንዳልከው ስራ በጣም ሰራ ስራ ቦታዎች ላይ ምናም በትኩረት ሰዎችም የሚነግሩኝ ነገር እንዲሰጡ ወይ እኔ ላይ ትኩረት አድርገው በዛ መንገድ ስራውን ለማግኘት ምናምን አልሞክርም አቅም እንዳለኝ በደንብ ስለዚህ ሙሉ በሙሉ አቅሜን ተማምኜ ያለኝን እውቀት ተማምኜ ያለኝን ችሎታ ተማምኜ ነው ያንን ነገር የምወዳደረው መስራትም ካለብኝ አብሬያቸው ለመስራት አስበው ና አንዳንዴ እኛ የምናስበው ነገር አንተን በጣም የተቆጣጠረ ካሳብ ሌሎች ሰዎች ላይ ይጋባል እኔ ሰውነቴ ጥሩ ነው አሁን እንደዚህ ሳረግ እንዲ ለብሽ ብሄድ እነኚህ ሰዎች ይህን ስራ ይሰጡኛል ብዬ በጣም ትንሽ እያስተሳሰብ የሚሄድ ከሆነ እዛ ጋ ያለውን ሰው እንዳል ለመቆጣጠረው በዚህ አስተሳሰብ ነው አንቺ ኮ እንደውም ሌላ የሚያጋንኑ ነው ላ እሱን ነው ምል እኔ እንደዛ ማደበቅበት ነው ብዬ አስባለሁ እንደዛ አይነት ሀሳብ አስቤ ብሄድ ቶሎ ሰዎችን ትይዝበታለህ ግን እኔ ሁሌም እዛ ቦታ ላይ ሲሄድ ስራ ከሆነ ይህን ስራ መስራት ብቁ ነኝ የትምህርት ደረጃ ይፈቅዳል ያለኝ አቅም ይፈቅዳል ይህን ነገር ከማንም ሰው በተሻለ እሰራው አለው ብዬ ሙሉ ሀሳቤን ትኩረቴን ላለባበሴ እንኳን ምንም ሳልጨነቅ ኖርማል ሰው ሆኜ ነው መሄደው እና ሰዎቹ ከኔ እንደዚህ ከመጣው ማንነቴ ይልቅ እዚ ጋር ከሚያወት ፊዚካሊ ነገር ይልቅ በጣም የሚገርም ሀሳብ ነው ይዘሽ የመጣሽው ምናምን ብለውኝ በቃ ሲቀበሉኝ በጣም ደስ ይለኛል ና አንተ ያመንክበት ነገር የስም ቦታ ላይ ሄደ ስታወራው የሰዎችን ሀሳብ ይገዛል ይይዛል ስለዚህ እኔ ስፔሻሊ ለሴቶች ምመክረው ነገር ያላት ነገር ከበቂ በላይ ነው በቃ ማለት አምኖ መቀበል ስንጨምረውም የሚስተካከል ነገር የለም ብንቀንሰውም የምናመጣው ለውጥ የለም ና እንዳልከው አንተ ሴትነት በራሱ ስጦታ ነው ጊፍትድ ነው ከወንድ በተሻለ ምንም ነገር ለማድረግ ምቹ በር ይከፍታል ማለት ያን ያክል መታገል አይጠበቅብንም ነገር ግን የሆነ ያለንን ነገር ተመክተን ወይ በቁንጅናችን የሆነን ስራን ለማግኘት በተለይ በዚህ ጊዜ አሁን ባለንበት ጊዜ ቁንጅና ከገንዘብ ጋር የተዛመደበት ጊዜ ነው የሰውነት አቋም ከገንዘብ ጋር የተዛመደበት ጊዜ ነው ግን ትልቁ ነገር እኔ ሁሉም ሴቶች ሊያውቁት ይገባል ብዬ ማስበው ነገር እስከ መች የሚል ነገር ለራሳቸው እንዲጠይቁ የሆነ ነገር ላይፍ እንደዛ አይቀጥልም የሆነች የአንድ ደቂቃ ጉዳይ ላይፋችንን እንዳልነበረ ያደርገዋል ብዙዎችን እያየ ነው በጣም ቆንጆ የነበሩ ሰዎች በሆነ አደጋ በሆነ ክስተት በሆኑ ሁኔታዎች እነሱ ናቸው አደሉም ብለን እስክንጠራጠር ግን አሁን አንዳንድ ሰው በተለያየ አደጋ መልኩ ይጠፋና ያለው የሰውነት አቋም ይጠፋና ምናምን በእውቀቱ በስራው የሚያስገርምክ ሰው የለም በጣም ብዙ አሉ አለማችን ላይ እንደዚ አይነት ሴቶች ና ሴት ልጅ ነገን አስባ የምትኖር ከሆነ ነገን የምታይ ከሆነ ማንም ሰው ውበቷን ከገንዘብ ጋር ውበቷን ከሆነ ጥቅማ ጋር ያለችበትን ቆንጅና የሚሆን አስቀያሚነትም የራሱ የሆነ ቫሊ እና እሱን ነገር እንዳያረጉ የሚችሉት አይምሯቸው ላይ በደንብ መስራት ነው ማለት ጥበበኛ በመሆን ነው ማለት ጥበብ ዝም ብሎ የሚመጣ ነገር አይደለም ግን ሁሉም ሰው ባለበት ነገር ላይ ያለው ነገር በቂ እንደሆነ ካሰበ ከሌሎች ሰዎች ጋር ተወዳድሮ የተሻለ መስራት እንደሚችል ካሰበ እነዛን ሰዎች ጥልሃቸው ታልፋለ ዛሬ የተወሰነች ገንዘብ እየሰጠ የሚያባብልህን ሰው ነገ ላይ ትልቅ ደረጃ ደርሰ እሱ እንደማትረደው በምን እርግጠኛነትምንም ምክንያት የለም ስለዚህ ይሄኛው ነገር የሚጠፋ ነው ረድ ይበቅ የሆነች የአንድ ደቂቃ ጉዳይ አሁን ጤና ባለሙያም ስለሆንኩኝ ያውቃለሁ ሰዎች አሁን አይተው አሁን የሆነ ነገሩ በቃ ተበላሽቶ ከጥቅም ውጭ ሆኖ እንዳይሰራ ሆኖ ምናምን ይመጣል ስለዚህ እንደዛ ለሚጠፋው ነገር በጣም ተጨንቀን እንትን የምንልበት ከሆነ ገንዘብ ስር የለውም ማለት ለፍተ ማታመጣው ከሆነ አያያዙን ማታቀው ከሆነ እንዴት መጠቀም እንዳለብህ የሆነ ነገር ስትይዘው ነው የሆነ ነገር የሚጨመርልህ ያለውን ነገር ዝም ብሎ ማውጣት የሆነ ነገር አያመጣ ስለዚህ ነገ ላይ የተሻለ ሰው መሆን አለብን ከሰውነታችን ከመልካችን ይልቅ አይምሯችን ግንባር ቀደም መሆን አለበት ማለት ነው እኔ እንደዛ ነው ማስበው ስለዚህ እንደዛ ስለማስብ አንዳንድ ሰው በጣም ገፍቶ ያላሰብከውን አስበው ምናምን ደምድሞ ይመጣል ከዛ ግን ሰዎች ሀሳብ ቀየረው ሄደው ምናምን ደስ ይለኛልእንትናለሽ ምንድን ነው አለኛ ሆስፒታል ላይ በምሰራበት ሰአት ነው አሁን እንኳን አልሰራም በምሰራበት ጊዜ አይንክ ሰውየው አስተማሚ የላቸውም ከዚህ በፊት ሌላ ሚዲያ ላይ ንብዩ ያቃል አስተማሚ የላቸውም እና ያው የመንግስት ሆስፒታል ታቃለ አስተማሚ ከሌለ ሁሉ መድኃኒት የምትገዛው አንተ ነ የሆነ ቦታ ምትሄደው አንተ ነው እና እዚህ ጋር ግልኮስ ሰክተዋል እቺ የምትጋፋዋን ነገሯን ይዘው መጡ ፋርማሲ ማለት ነው እና እንደዚህ ነው ያዩኝ ከዚያ ሰጡኝ ወረቀታቸውን አስተካከልኩላቸውና አንድ መድሀኒት ከላይ ከሼልፍ ላይ ነው የሚወርደው እኔ ደግሞ አጭር ነኝ ቁመቴ አጭር እና አደርስም ከዛ ሄጄ እንደዚህ መንሰላል ነገር አለ ላይ ሰውጣ ላኢላሀ ኢለላ ብለው ጮሁ ማለት ነው የሆነ ነገር ሆነውን የመሰለን እኔ ብቻ አደለም ሰባት ነ እንደዚህ ሁሉም ሰው ደ ምን ነው ፋዘር ምን ሆኑ ያሸከመሽ ምንድን ያሸ በጣም ነው በቃ የሰውየው ድንጋጤ ሁላች እና በቃ ቀን በቃ ተሸማቅቄ ማላቅም ደንግጬ ማላቅም ከዛ ረጅም ሰአት ነው የመከሩኝ ሰውየው ማለት ነው እኔ ይኸው ስኳር ነው እንደዚህ ያደረገኝ አንቺን የሚመስሉ ልጆች አሉ በቃ አልገመቱም ከዛ እድሜ ጠየቁኝ በሰአቱ ሀያ ሶስት አመት ነበረ 23 ዓመቴ ነው ጭራሽ በቃ ዳኑ ወረዲ ሰውየው ዳኑ ና መቆጣት ጀመሩ ጭራሽ ቤተሰብሽ ለምንድነው ነው ምግብ ቀንሽ አንቺ በዚህ ድምሽ ጉልበትሽ አይችልም እንዲህ መፈር የለብሽም በቃ ለትዳር ትቸገር ያለሽ ወደፊት ልጅ ስትወልጅ ኢነርጄቲክ ሆኑ እንደዚህ ና ብሎ የመጡት ሰውዬ በጣም በቃ ጮሆብኝ ተቆጡኝና ሁሌ ሳቸውን ሰውዬ አረሳቸው ኦንላይን ይገፈፉኝ ማለት ነው ድንጋጤ ቢያ እዛን ቀን ከሳ ነበር በሆነ አጋጣሚ ወይ ከቆምኩ ወይ ከሄድኩ ምናምን ናም ሲሉ በቃ እኔ ሁን ለመድኩት ኖርማል ኦኬ ምናም ብዬ አልፋለ የእሳቸው ግን በቃ የምር ነው የተናደዱብኝ ተናደውብኛል አያቴ ይሆናሉ እድሜያቸው ትልቅ ነው ተናደውብኛል ምናምን እና ስኳር ምሳቸው እንደዛ ስላረጋቸው በአንቺ እድሜ በቃ እንዴት ስኳር ይይዝሻል ወይ ጉልበት ለ ሻ ሊሆን ይችላል ከዚሁ ጋር በጣም ውይ የሚያናድማ ዴ ዴ የሚያናድ ነገር ይገጥመሃል በጣም ግን ሁሌ ማረሳው ነገር በስራ ኢቨንት እየሰራን ለስፖንሰር የሄድንበት ድርጅት አለና ሰውየው የድርጅቱ ባለቤት ሲመጣ ረዲ ጸሀፊዋን ያገኘናት አራት ነን ገብተን ቁጭ ብለናል የምናደር ኢቨንቱ ላይ ስፖንሰር እንዲያደርጉንና ድርጅታቸው ሞር እንዲያስተዋውቁ ላናገራቸውን የሄድኩትና አብረ ደግሞ የስራ ባልደረቦች ያሉ የኢቨንቱን ባለቤት አለና የሄድንበት ድርጅት ትልቅ ድርጅት ነው ባለቤቱ መጣ እሱ ሲመጣ እንዴት ነው እኛ ወረዲ ቁጭ ብለን የጠበቅ ነው ቁጭ ብለን ጠበቅ ነው ና ሁሉም አወሩ የኔ ተራ ደረሰ ነገርኩት ምናምን ደስ ይላል እናንተ በጣም ልጆች ናችሁ በጣም ትልቅ ሰው ነው ከምል በላይ በጣም ጥሩ ሀሳብ ነው ያመጣችሁት በደስታ ነው ስፖንሰር ማረጋችሁ ምናምን ስልካችሁን ጻፉልኝ እና እንደዚህ ቀጠሮ ሰጠን ማለት ነው ቀጠሯችንን ተቀብለን ምናምን ተነስተን እኔ እንደ ኖርማል ነው ተነስተ መጣን ኔ ኔ ኔ አንቺ አንቺ መጨረሻ ምትወጭ ነ ኔ ኔ እንደዚህ ነው የጠራኝ ማለት ና የሆነ ነገር በቃ ተፈጥሮ ነው የመሰለኝ በጣም ደንግጬ ነው አቤት ምናምን እኔ ቁጭ ምናምን እናንተ ሂዱ ምናምን አለን ዋት ከዛ ቁጭ አልኩ ተነስቶ በሩን ቆለፈው ጮኩኝ የምር ኔ ጮኩት እሺ በቃ ሰውየው ይሆናል አይደል ይሄ ማይንዱን ስቷል ነገር በዛችሁ መመንት ው ከዛ ወዲያው ነው ጓደኞቼ ሁለቱ ወንዶች ናቸው አንዷ ሴት ነበረች ወዲያው ነው እያንኳኩ ምናምን በቃ ቀወጡት እሺ ከዛ በቃ ብቻዋን ታናግረኝ ያለ ሰውየው በር ተከፈተ ገቡ ጸሐፊዎቹ ምናምን ተፈጥሮ ነው አይ ምንም ኖርማል ነው ሂዱ ምናምን አለ ብቻዋን ካላናገረች ከዚህ ድርጅት ከዚህ ግቢ ያትወጣማል ከዛ በቃ እንደ አጋጣሚ ያው ጓደኞችህ እንደ ወንድም ሲሆኑ ካሪፍ ነው በጠበጡት ቢሮ በቃ እኛ እንደውም ስፖንሰር አንፈልግም ወደ ህግ ነው የምንሄደው እንዴት እንደዚህ ምናም ብለው በቃ ሰውየው ቀጥታ ይሄ ሌላ ነገር ነው በቃ ብር ልስጥሽ ስ አይነት ነገር ነው እና የዚያን ጊዜ እውነት ሴት መሆን ሁሉ አስጣልቶኛል እና አሰብኩት እኔ አሁን የገንዘብ ችግር የለብኝም በጣም ጥሩ ቤተሰብ ነው ያለኝ ምናምና ሰዎች በእንደዚህ አይነት ሜትድ ሲመጡ ያስጠሉኛል በጣም ነው ምንቃቸው ምናምን ነገር ከማንም በላይ የሚያኖሩኝ ወንድሞች ስላሉኝ ማለት ነው እና የዛን ቀን ግን ብዙ ነገር ነው ያሰብኩት አሁን ተቸግረው የሚሄዱ ሰዎች ምናምን ትንሽ ነገር ገባ ትንሽ የገንዘብ ይሰጣታል ይጠቀምባታል ይቺ ልጅ ህይወቷን ያበላሸዋል ምናምን ነገር እና የዛን ጊዜ በጣም ነበረ ያዘንኩትኝ በጣም ማለት ነው ይሄ በጣም ያዘንኩበት አጋጣሚ ነው እና ጓደኞቼን ደግሞ በጣም እ ለእኔ እንት ነው ጓደኞቼ ወንድምም ጓደኛም መከታም ሲሆኑ በጣም ደስ ይላል ገርሞኝ እኮ ነው ማለት ነገር እና ቅጽፈቱ በቃ በደቂቃዎች ውስጥ ነው ማለት ሰዎች በጣም ስሜታዊ ሲሆኑ ነገሮች እንትን ስፒዳቸው በጣም ይጨምራል እና ያን ቀን መቼ ማረሰውም አይ ቲንክ ይህን ቪዲዮ ካየው እንደሚጸጸት ራሱን ያውቃል አዎ ራሱን ያቃል እንደዚህ አይነት እንትኖች ያሉ ግን ትልቁ ነገር ግን እኔ አሁን የገባኝ ራስህን መቀበል ነው በቃ ማለት ፊልድ ጥሩ ነው ወደውታል ወይ ያመጣውላቸውን ሀሳብ በደንብ ተቀብለውታል እንጂ የተሻለ ስለሆነን አይደለም ብዙ እድላችን ጥሩ የሚሆነው ጥሩ አስተሳሰብ ሲኖረን ነው እና አይ እኔ እኔ እንኳን አንድ ጊዜ ፕላን አርገን በእኔ ስንፍና ነው እንደሁም የሚቀርበው በጣም ጎበዝ ኢቨንት ላይ አመሰግናለሁ ስላመንኩ ነው

ያው ወጣትም ስለሆነን ና እንዴት ነው ከዚህ በፊት አንድ ጊዜ አጫውትሽ ነበር የእኔ ፍቅር ግን ሊነስት እና እንደ ነበረሽ እና ከዚህ ጋር ተያይዞ ምንድን ነው የምጠይቀች መሰለሽ የፍቅር ግንኙነት ውስጥ ሲገባ ሌላ አይነት ካታጎሪ ነው አለ ምሳሌ ፋሚሊ አለ ቤተሰብ አለ ከቤተሰብ ደግሞ ቀጥሎ ጓደኛ አለ ከዛ የፍቅር አጋር ይኖረናል ከዛ የስራ አጋር ይኖረናል እና ብዙ ጊዜ የማይለያዩት ገደባቸውን ጠብቆ ለማስተላለፍም የሚከብዱት ቤተሰብ ጓደኝነት ና የፍቅር ግንኙነት ነው እና አንቺ በዛ ጋር የተለያየ የራስ ሲሆነ አጋጣሚ ስላለች ሰዎች እንዴ ነው ሀንድል ማድረግ ያለባቸው ብለች ታስቢያለች የፍቅር ግንኙነት ያው ነበረኝ ታቃል ግን ምንድን ነው ከመጀመር ሀሳብ ስንነሳ እኔ አሁን አሁን ባለሁበት እድሜ ላይ ኑሮም ስራም የተለያዩ ሰዎች ማግኘትም ምናም ብዙ ነገር እንድትማር እንድትበስል ምናምን ያደርግሃል ና በተለይ በተለይ ለሴት ልጆች እኔ ያው ሴት ስለሆንኩ የወንድን አላቀውም ሴት ሆኜ ግን ባየውት ግን ሴት ልጅ ጥሩ እውቀት ይኖራት ስራ ይኑራት ወይ ደግሞ ከፋሚሊዋ ጋር ግልጽ የሆነ ነገር ይኑራት ከጓደኞቿ ጋር ጥሩ የሆነ ሪሌሽንሽፕ ይኑራት ይሄ በደንብ ይሄ ማስተዋል ማገናዘብ ይሄ ነገር ይጎዳኛል ይሄ ነገር ይጠቅመኛል ይሄ ነገር ምን ያህል ነው የሚያስኬደኝ ብላ ማገናዘብ በምትጀምርበት እድሜ ላይ ሪሌሽንሽፕ ብጀምር ቆንጆ ይሆናል ብዬ አስባለሁ እድሜውን ቢጠብቅ ጥሩ ነው ነው እድሜውን ቢጠብቅ ጥሩ ነው አሁን የኔ ብዙ ይሄ ውጣ ያመጣው ይሄ ዋጋ መክፈል ምናምን ህን ማጣት ፋሚሊ ማሳዘን ላይ ምናምን የገባው አንደኛ ተማሪ ሁኝ የተጀመረ ነገር ነው የኮሌጅ ተማሪ ሁኝ ፋርማሲ አንደኛ አመት ተማሪ ሁኝ የተጀመረ ነገር ነው ሁለተኛ ነገር ደግሞ ይሄ ምንም ላይፍ ያየው ልጅ አልነበርኩም ከትምህርት ቤት ከቤት ትምህርት ቤት ምናምን ይሄ በባህሪታወሪ ልን ባይዘ ብዙ ነገር በመሀል ስላለ ማለት ነው እድሜሽን ትልቅ እያስመሰልሽ ነው ስንት አመትሽ ነው ሀያ ስድስት ጉዞ ወደ ሀያ ሰባትበአመት ውስጥ ብዙ ነገር ስለምትሰሪ ነው ይሄ ሁሉ ነገር ብዙ ነገር ምን ብቻ ሳይሆን እንዴት ነው እያንዳንዱ ቀን እያስተማረን ነው የሚሄደው ባይዘቡ ሁሉ እያንዳንዱ ቀን እያስተማረክ ነው የሚሄደው እና አንዳንድ ሰው እንዴት ነው በአስራ አራት አመቱ እንደ አስራ አራት አመት ላይ ኖር ይችላል እኔ እንዴት ነው ቤተሰብ ውስጥ ያደግኩት ብቸኛ ሴት ልጅ ነኝ ወንድሞቼ በደንብ ነው የሚያዳምጡኝ ማለት እኔ እንደ ህጻን ልጅ አደለም ማወራቸው እንደ ትልቅ ሰው ነው የሚሰሙኝ የሆነ ነገርም ሲያማክሩኝ እንደ ትልቅ ሰው ነው ና አንዳንዴ የሆነ እንዴት ነው በአስራ ሁለት በአስራ ሶስት አመቴ ተመሳሳይ በእኔ እድሜ ያሉ ልጆች ያጠፉት ጥፋት እኔ ሳጠፈው ይገናል አንቺ የአይነት ጥንሽም ነም የትልቅ ሰው ጥፋት ባጠፋ ግን ምናምን ነው የሚሉት እንደ እድሜ አንትን አላልኩም ረጅሙ ህይወቴ ከወንድሞቼ ጋር ና ከእናቴ ጋር ነው ና እናቴም እንደ ትልቅ ሰው ነው የምታማክሬ እንደዚህ ብናረግ ወንዲ ብናረግ ና በጣም ስራ የስራ ትልቅ የስራ ባህል ያለበት ቤተሰብ ውስጥ ነው ያደግኩት ና አሁን እኔ ንግድ ብርቅ አይደለም በደንብ ነው ምሰራ የሆነ ስራ በደንብ ሰራለሁ ምናምን መሞከር ወዳለሁ ከዛ ከዛ ነገር አንጻር እንደ ሀያ ስድስት አመት ሰው ነኝ ብዬ ከሰላሳ ምናምን አመት ሰው ጋር ወዳደር ይችላሉ ብዬ ግን አሁን እንዴት ነው ያኔ አሁን ሀያ አመት ሀያ አመት አንድ አስራ ዘጠኝ አመት ላይ ሪሌሽንሽፕ አሁን ባለውበት እድሜ ጤናማ ነው ብዬ አላስብ ማለት ነው አሁን በዛ እድሜ ላይ ነበረ ሲሪስ የሆነ ሪሌሽንሽፕ ትዳር ምናምን ነበር ማስበ ትዳር ምናምን ነበር ማስበው ና እንዴት ነው በቃ ራሴን እንደ ሚስት ነው ብታያት ማድረገው በጣም ጉረኛ በቃ እንደ ራሴ እንደ ሚስት አድርጌ ነው ማስበው ና ብዙ ነገር ይሄ ብሬክፑን ምናምን መቀበል የከበደኝ በቃ ለራስ የምትሰጠው ቦታ ያለነገር እንጂ ልመጣ ነው ልመጣ ነው ተማሪ ሆኜ ነው ያ ሪሌሽንሽፕ የተጀመረው ና በአጋጣሚዎች እንደዚህ ትተያያለ እኔም ከትምህርት ቤት እሱም በዛ አካባቢ ተደጋግሞ ሲያልፍ አይነት ነገር አይ ትታያለ ሆነወደቅሽ ተመሳሳይ ነው ነውተዋደቃችሁ ብቻ ግን እንዴት ነው ታዋር አለ ምናምን ነገር ልጅነቱም ነበረ ምናምን ይሄ እኔ ብዙ የወንድ ጓደኞች አሉኝ አሁን ለምሳሌ እኔ የሴት ጓደኛ የለኝም ይቀርታል ሴት ጓደኞቼ ይትላል ማለት አሁን በጣም በቅርብ ጊዜ ነው ሲሪየስ የሆነ የሴት ጓደኛ ምናምን ሻይቡና ምላቸው ምናም እንጂ ከህጻንነት ጀምሮ በቃ ተሰብስበን ወይ ኳስ ነው ወይ ፑል ቤት ነው ምናምን ከወንድሞቼ ጋ አዎ እንዴ የናዝሬ ልጅ አደለ እና ብዛት የትምህርት ቤት ጓደኞቼ ናቸው ወደ ኮሌጅም ስቀላቀል ተያይዘን የመጣ ነው ከጻን ጀምሮ አብረን ያደግን ብዙ ነን ዘጠኝ ምናምን እንሆናለን ነው እኔ ብቻ ነ ሴት ባህሪያችን ተመሳሳይ ነው ምናምን ነገር በጣም እንደ እህትና እንደ ወንድም ስላደግን ብዙ ጊዜ ከነሱ ጋር ነው ማሳልፈው ኒ ከመሽ በሻሸቅ ከመንትን ከማለት ምናምን የዘለለ ነገር አልነበረኝ እና ይሄ ወንድ ልጅ በሌላ ወይ በ በሱ ምክንያት ነው ማለት እንዴ ወንድ ልጅ ብቻ አደለም ነው ብዙ ነገር ነው የሚለው እንትን ላይ ገባት ከሱ ጋር ነው እና በጣም ሲሪየስ የሆነ ሪሌሽንሽፕ ነበረ እንዳልኩ እኔ በቃ እንደ ሚስት ነው አክት ማድረገው በቃ ያለ እድሜ በዛ ጊዜ በቃ ትዳር ነው ማስበው ምናምን ብዙ ነገር ላይ አየ አለ ይሄ አለመብሰል አለማስተዋል የሆነ ነገር ስተት እኮ ነው ግን ስተቱን እንዳታያደርግሃል እና እኔ በሰአቱ ያን ሪሌሽንሽፕ ለማስቀጠል ከብዙ አቅጣጫ ከጓደኛ ሲጀምርል ከአብር አደጎች ሲጀምሩ እንዲ ምን ሆነች ነው ያምሻር ላይ ምናምን ምናም ስባል አሀ አይሆንም አላችሁ በሉ በሉ በቃ እዛው ምናምን ብዬ ትምህርት ቤት ውስጥ ብቻ ነንኩ ማለት ነው የሆነ ጊዜ ላይ ሶስተኛ አመት ላይ ምናምን አካባቢ ብቻ ነንኩ ጓደኛ ምናምን የለኝም ምሳም ምበላው ከእሱ ጋ ነው የሆነ ረፍት ሰዓት ካለኝ እሱ ነው መሄደው እሱም ምን ጋ ነው የሚመጣው ምናምን እሱና እሱ ብቻ ሆነ ትኩረቴ ይ ጓደኞቼ መጣ ሄኖ መባሉ እነሱ እንደ ማዳመጥ እንደ መስማት ምናምን ያንን ነገር ስዘጋው እና እሱ ጋም ተመሳሳይ ሀሳብ ነበረ ቃሺ ተባለ ከዛ እኔህን ጉዳይ እዤ ቤተሰቦች ጋር ገባ እሺ ጦርነት ተፈጠረ ማለቴ በዚህ አይነት አይነቱ ቤተሰቦችን አላቃቸውም ነበረ ይሄ ማለት ከስንት ጊዜ በኋላ ማለት ጊዜ ገኝ በኋላ ከሱ ጋር ሶስት አመት ከአራት ወር ምናም ከቆየም በኋላ ኦኬ ወደ ሀያ አራት አመት አካባቢ አዎ ሀያ አራት አመት ላይ ምናምን ሲል ግን በሀያአራት አመት ልትዳራ ልደረሰች ብልች ታስበለች ደርሳለች ግን ያው ግንኙነት ነው ማሪቲ እና አብሮክ ያለው ሰው የሚወስ ይመስለኛል እሺ እና ትልቁ ነገር ደግሞ የእግዚአብሔርን ሀሳብ እንደ ክርስቲያን እንደ ማንኛውም ሰው የምታምንበትን እምነት ሀሳብ ማወቅ ጥሩ ነገር ይመስለኛል እኔ እሱ ነገር ላይ ግድ የለሽ መሆኑ ይመስለኛል ብዙ ነገር ላይ ዋጋ ያስከፈለኝ ና ሁሌ ስለዚህ ነገር ሳዋራ ሰዎች ባሉበት እምነት ላይ ሆነ ሰከን ብለው ያሉበት ግንኙነት ጤናማ ነው አይደለም እንደሚያምኑበት እንደ መጽሀፍ ቅዱስም እንደ ቁርአንም የሚያምኑበትን ነገር ቆም ብሎ ማሰቡ ለዛ ነው አየ እኔ በዛ ሰአት ያን ያክል ስለማላስተውል በቃ እንዴት ነው መጋባቱ አብሮ መኖሩ የሆነ ነገሩ ጊዜ ማሳልፉ ምናምን እጅ ፍቅር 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 ነገር ነው ልክ የሚመስለኝ ግን እሱ አይደለም ትክክለኛ ህይወት ጓደኞችን ያማክላል ፋሚሊዎች ላይ ትልቅ ቦታ ይሰጣል ምናምን ነገር አንተን እናንተን ብቻ ያለ ህይወት ልክ አይደለም አንዳንድ ጊዜ ደግሞ ሶስተኛ ወገን ማስገባት ችግር ሲፈጥር እናያለን አዎ ግን እንዴት ነው እሱስ በእኔ አሁን እሄውልህ ሶስተኛ ወገን እኮ ማስገባቱ ችግር ይፈጥራል ግን ሶስተኛ ወገን የሚገባው እስከምን ድረስ ነው የእኔ ኮ እንዴት ነው ሙሉ ለሙሉ አትገቡም እኮ ነው በቃ በጥሩም ነገር አትገቡም በመጥፎም አትገቡም ነው የኔ ወይም እኔ እናሶ የነበረን ነገር ያ ደግሞ ትክክል አይደለም አሁን አንዲት ሴት አንተን ፍቅረኛ አርጋ ስትይዝህ አንተን ማህበረሰብ ሰርቶሃል ቤተሰብ ሰርቶሃል ከልጅነት ጀምሮ አብረው ያደጉት ሰዎች ውጤት ነህ ሳሚ ሳሚ ብቻ አሁን አይደለም ሳሚ ሆኖ የጓደኞች አሻር አለበት የእናትና ያባት የዘመድ የጎረቤት የሁሉም ሰው አሻር አለበት እኔ ኮ በቃ ኖ እሱና እሱ ብቻ ነው ና ብዬ ነው እንትን ያልኩት ና ያን ነገር ደግሞ ያመጣው አለማገናዘብ ነው አሁን ይሄ ሪሌሽንሽፕ አሁን ወደ እኔ ጉዳትም አለው ጥቅም ምንድናቸው ምን ድረስ ነው ከኔ ጋር የሚሄዱት እንዴት ነው የሚቆሙልኝ በደንብ ነው በቃ ከዚህ በኋላ ቀና ብዬ እንዳላያቸው ራሱ አርጎ ነው የቤተሰቦች ዋጋ እስከ ጥግ ድረስ እንዲገባኝ ያደረገው ፕላስ የጓደኞች ዋጋ ጓደኝነት ይዝም ብሎ ከሻይ ቡና ከምናምን የዘለለ እንደሆነ ለእኔ በጣም እንደሚያስቡ የጓደኞች ዋጋ በጣም ገብቶኛል ና አንደኛ ነገር እኔ በጣም ታላላቆች ያሉ ትልልቅ ቦታ ላይ ያሉ አላገቡም ኢቨን ሪሌሽንሽፕ ውስጥም የሌለ ሰው ተደርድሮ በሰአቱ አስበ የአስር አመት ምናምን ታላቆች ቁጭ ብለው እኔ በቃ አላገቡም ሽማግሌ ጠብቁ የመጀመሪያ ጊዜ የሆነ እንዴት ነው አትጨማለ እንዴ የሚያስቡልህ አይመስልም እየጎዱክ እንዳለ ነው የሚሰማክ ኖ አልኩኝ ምናምን ከዛም በኋላ ነገርኩት በቃ ለሱ ከዛ ትልቅ ወንድሜ ግን በጣም የቤታችን ትልቅ ወንድሜ ለእኔ ልክ እንዳ ነው ና ደጋግሞ የሚለኝ ነገር ይቆጭሻል ነገ ላይ አስተዊበት ጸሊ ደጋግሞ የሚለኝ ነገር ጸል ምን አይተው ነው ቆይ እነሱ እንደዚህ የተቃውሙት ምንድን ነው እኔ እንዳልኩ ጓደኞቼ ይንዘጋው ዙሬ ከተባለ እንግዲ ማያቀኝ ሰው የለም ስፔሻ አዳማ ውስጥ ሆኖ ማለት ነው በበጎ አድራጎት ስራ አለው የወጣቶች ማህበር ላይ ያለው ብዙ ቦታ ላይ ስለምንቀሳቀስ ሰው በአንድም በሌላም ኢንፎርሜሽን ይደርሰኛል ለእኔ ስለ ሆነ ምናምን እሱ በቃ እንዴት ነው የሆነ ሰአት ላይ የምሬን ነው የወደድኩት የምሬን ያፈቀድኩት ና በቃ ለእኔ በቃ ልክ እንደ ነው በቃ እሱም ብቻ ነው የሚሰማው የሆነ ሰአት ላይ አሁን ራሱ ሳስበው ምን ምን እንደዞረብኝ ባላቅም በቃ እሱም ብቻ ነው ምሳማው እሱ ይለይ ነገር ነው ትክክል እሱ ማግኘት ነው ልክ በቃ ሌላው እናት ወንድም ጓደኛ ምናምን መቶ ፐርሰንት ልክ አደለ አውቀው ነው እኔ እሱን እኔና እሱን ለማጣላት ነው ሚመስለኝ እና ይሄ በቃ የምር ይሄ እውር የምትልበት ፍቅር አላደል እያየሁት እኔ የዛ ቦታ አደለውም ካለኝ አደለም ብዬ ሄጅ ያውቃለሁ ባይዘው የምርም ማለት ነው በጣም እስከ ነብስህ የምትወደው ሰው አላ እስከ ነብስ የወደድኩት ሰው ነበር ና ቤተሰቦቼ ደግሞ እኔ ያንን ሀሳብ ሳቀርብ ስለ እሱ የሆነ ትልቅ ፋሚሊም ስለሆነ ቤተሰባችን ለማጣራት ነገር ሞክረዋል ና እኔ ማቀው ሰውና እነሱ የሚያውቁት ሰው ጭራሽ ይለያያል ጓደኞቼ የሚያውቁት ሰውና እኔ ማቀው ሰው ጭራሽ ነው ማይገናኘው ማለት ነው እና አሁን እነሱ እኔ ያለኝን ፍቅር ያውቃሉ ምናምን ና ለእኔ ይሄ እንዲ ነው ምናምን ብሎ መናገር እኔ ላይ እንደ መጨከን ነው የቆጠሩት የሆነ ነገር ራሴን እንደማረግ ወይ ራሴን ምጎዳ ምናምን ስለመሰላቸው በቃ ደጋግሞ አይሆንም ኖ ምናምን ነበር የሚሉኝ ና መጨረሻ ላይ በጣም ገፍቼበትን ትንስል እርግጠኛ ነሽ የምጠየቀው ጥያቄ አዎ እሺ በቃ እርግጠኛ ከሆን ጊዜ ስጭን እና ለምንድንነው ሰው ማታዳም ጩ ለምንድንነው እንዲምትዩ ለምንድን ነው ከዛ እዚህ መሀል ላይ ግን ቤተሰብ የኔም መቶ ፐርሰንት ጥፋቴን በደንብ አምናለው ግን በጣም ለብዙ ወጣቶች ስፔሻሊ ክርስቲያን ወጣቶች በጣም ትምህርት እንዲሆን ና በጣም እንዲያውቁት የምፈልገው ነገር ምንደሆን ታቃለ ከቤተ ክርስቲያናችሁ በታምር እንዳትወጡ ማለቴ ሰውን በጣም ልትወዱት ትችላላችሁ ልታምኑት ልታፈቅሩት ልትወዱት እስከ ነብስ ልትሄዱ ትችላላችሁ ግን ቤተ ክርስቲያንን ጥሎ መውጣት ልክ አደለም እንዴት ነው ያስል የሌላ እምነት ተከታይ ምናምን ሆኖ ሳይሆን እሱም ክርስቲያን ነው ግን የተለያየ ቸርቾች ላይ ነን ስለዚህ እኔ እንዳልኩ ልጅ ነኝ አላስተዋልም ምን ችግር አለው አይነት ነገር ብዬ ለአሳደገችኝ ቤተ ክርስቲያን ምንም ሳልናገር እሱ ያለበት ቸርች ሄጄ ጆይን አረግኩ ስለዚህ እዛ ያሉ ሰዎች የሚያውቁት እሱን ነው ለእሱ ቅርብ ናቸው እሱን ነው የሚያማክሩት እሱን ነው የሚያናግሩት ምናምን እኔ እንደ ሶስተኛ ወገን ነኝ እዛ ቤተ ላይ እሱ ሲሄድ ሄዳሉ እሱ እና ከራሴ ቤተ ክርስቲያን በጣም ራኩና እኔ ቤተ ክርስቲያን ያሉት መንፈሳዊ አባቴ የሚሆኑ አገልጋዮችም የሚመክሩኝ እናቶች የሚጸልዩልኝ የሚሆኑ ስለ እኔ ኢንፎርሜሽን የላቸው ምንድነው ሰው የሚያውቀው ኢንፎርሜሽን ግራጁዌት ላረግ ነው ፋርማሲ ነው የማረው ሶ ቢዚ ከቸርች እንደጠፋው አይነት ስታፍ ነው ሰው የሚያውቀው የቸርች ሰዎች የሚያውቁት ና እዛ ቸርች ላይ እጄ ጆይን ሳረግ የሚመጣው መልእክቶች የሚነገር ወሬ ምናምን በቃ በጣም እሱን እንደወዱ አደረገኝ በቃ ያ ጉዳይ ልክ እንደሆነ ሙሉ ሀገሩ እኮ ልክ ነው የሚነግረኝ ግን እዚህ ጋር በሆነ ቀን አንድ ቀመጥቼ ደግሞ በሱ ዙሪያ ያሉ ሰዎችን ሳገኝ ግን የሚሰማኝ ፊሊንግ ልክ እንደሆንኩ ምናምን ነበርከራሻለ ሙሉ በሙሉ ወጥሽ ሱ አለም ውስጥ አለም ገባው ያ ደግሞ ጭራሽ ጭራሽ ልክ ሁሉ ነገር እሱ ነው የሚያደርገው ሳይሆን እሱ ነው የሚረዳው የሚደግፈው እና ያ ነገር ጭራሽ ደግሞ ጉልበት ሆነኝ ቤተሰብን ላለመስማት በቃ አቅም ሆነኝ እሱ ካለኝ በቃ አይነት ነገር ውስጥ ገባሁኝ ና ብቻ እንደዛ ያለ ነገሮች ቀጠሉ ፋይናሊ ግን ቤተሰብም በጣም ሲሪየስ እየሆነ መጣ እስፔሻሊ እናቴ በጣም ጀግና እናት ነው ያለኝ በዚህ አጋጣሚ እናቴ በጣም ሲሪየስ እየሆነች መጣች ና በ ጉዳዩን ከመጀመሪያ ጀምሮ እንዳይ አይኔን እንድገልጥ ያለውን ነገር እንድመለከት ከሱ ሰርክል እንድወጣ አደረገችኝ እናቴ ከዛ ግን እውነትም እንደሚባለው ልክ አደለም ነበር የተፈጠረው እስኪ በደንብ ነገር የተፈጠረው ነገር ምንድን ነው ህይወት አለው ረዲ እሱ ህይወት አለ ማለት ባለት ዳር ነው ስንት አመት አብራችሁ ቆየት ሶስት አመት አንድ ከተማ ውስጥ አንድ ከተማ እዛው ከተማ ነው እሱን ዛ ከተማ አደለችም ከኢትዮጵያ ውጭ ናት እና ግን እግዚአብሔር ይስጣት ልክ ይሄ ለመጋባት በጣም ሬዲ ስንሆን ማለት ፋሚሊ ምናምን የለበትም እኮዚህ ውስጥ የእሱ ፋሚሊዎች አሉበት የእኔ ፋሚሊ ግን ጭራሽ ምንም ላይ ተሳትፎ አያውቅም ደጋፊ ማደሉ ምናምን ነገር የሆነ ሰአት ላይ መጣች ማለት እኔ ፌስቡክ ላይ መጀመሪያ ተደጋግሞ ቴክስት ይጻፍልኝ ነበረ ግን የእኔ ትልቁ ችግር አሁንም ያላቀቀኝ ችግር ምንድን ነው ሰው አላቀውም ቴክስት አልመልስም ሰው ዝም ብሎ ቴክስት ይጽፍላልና ፎቶ ትልክልኛለች ምናምን ና ከፍቹ አይቹ አላቅም የሆነ ጊዜ ላይ ከፍቹ ሳየው የሰርግ ፎቶ ላክችል እሺ በቃ ቆሌ ነው ግፍፍ ያለው ከዛ ቀጥታ የእሱ ፋሚሊ ጋ ነበር ሄድኩት ና ረ እንዴ የእሱ የአያት ስም ና የእሱ አያት ስም ተመሳሳይ ነው እና ምን አሉኝ ለውጭ ፕሮሰስ ነው እንጂ የአክስታችን ልጅ ናት አሉኝ ማለት ነው በቃ እኔ ምክንያቱም እኔ ሄጄ ማወራው ሰ የለኝም ገባ እዚህ ጋ እኔ ጥፋት ትልቁ ምንድን ነው ጓደኞቼን ብሎክ አድርግ ያለው ፋሚሊዎቼን ከና አልሰማም ጭራሽ ከኔ እኔ ነኝ ኮ ጥፋተኛ አይደል እኔ ከኔ ብሶ ፋሚሊ አኩርፍ ያለው ገባክ ዘግቼ በቃ እሱ የት ነሽ ትምህርት ቤት መጣው በቃ ምሳ የነሽ እንደዚህ እንገዛለን እንዲህ እንሄዳለን በቃ ሙሉ ነገሬን እሱ ነው የሚቆጣጠረው ኢቨን ስልክ ሁሉ ተቀያየረ የእኔ ስልክ እሱ ጋ ነው እሱ ስልክ ኔ ጋ ነው ምናምን ነገር እኔ የሚፈልግ ሰው ሲደሙን ቆይ በቃ በኋላ ታገኘውሳላችሁ እና ጓደኞቼም በቃ ይበልጥ ሸሹኝ ምናምን ነገር ሰዎች ስለሱ ኔጌቲቭ ነገር ጭራሽ ነው ማለት ሰማባይ ዘወይ ጭራሽ ማን ወንድ ነው እኔ ፊት ስለሱ ኔጌቲቭ የሚያወራው ይሄ በቃ ልክ ያልሆነ መውደድ ውስጥ ነበርኩኝ እና ያ ነገር በጣም ጎርቶኛል ፋሚሊ እንዳልሰማ ምናምና ፋይናሊ ግን እነሱ ያን ነገር ሲሉኝ አመንኩኝ

ዴፊኒሽን የለኝም አላቅም ላይክ አሁን ቅድም ስትናገር ነበር ቸርች ነው ቤተ ክርስቲያን ውስጥ አብራችሁ ትሄዱ ነበር ያቁ ነበረ እንዲ የጋብቻት ትምህርት ሁሉ ጀምረናል አያቁም ነበር ምን ይነሱ ቤተክርስቲያን ያቃሉ ታዲያ ምን እስቲ ንገረኝ ስ አልገባኝም ምንድን የተፈጠ ያቃሉ ግን እንዴት ነው በቃ ልክ ያልሆነ ነገር ነው እግዚአብሔርን ይህን የሆነ ሊያስተምረኝ የፈለገው ነገር ስላለ ይመስለኛል እና ያንንም ተቋም እኔ እንደ ቤተ ክርስቲያን አላዩም ጀስት እንደ ተቋም ነው እንደዚህ አይነት ኬዞች እኔ ብቻ እንኩ ማለት ነው ከዛም በኋላ ከዛ ነገር ስወጣ ቤተሰብ ጋር በደንብ ስሰማ የወንድሞች የምክር ስሰማ ቆም ብዬ ዙሪያ ሳይ ምናምን ከኔ አይነት ተመሳሳይ አንድ አራት ሰው አላገኘውን ብለክ ነው ወንድም ሴት ነው እና ኦርሞስ ያ ነገር ልክ አይደለም ትክክል ያልሆነ ቦታ ነው ለዛም ነው በቃ ቶሎ ብዬ ወደ ቤተ ክርስቲያን የተመለስ ከሆነ ምን ነገር ቶሎ ብዬ እንዴት አንቻው መጀመሪያ ላይ አላወኩም ብለሽ ነበረ ላይክ አመንኩት ብለሽ ነበር ፋሚሊም ኮንፈርም ሲያደርግልሽ አይ ቤተሰብ ነች ምናም ሲባል ከዛ በኋላ እንዴት እውነቱ አወቅሽ አንቺ ልጅቷ ኢትዮጵያ መጣች ከዛ በፊት ግን አንቺ ጋብቻ አስታስቢ ነበር እንዴ አዋ ሽማግሌ ነው አንተላቅም ተልኳል ግን መላክ ስል እኔ ቤተሰብ ጋር አልደረሰም ከበር ተባረሩ ፋሚሎቼን ቀድሞ ያውቁ ኔላን ቺቪዬ ና በጣም ፓወርፉል ነው የሆነ ሲዘን ላይ በተለይ ለሴት ልጅ በቃ በዛ ሰዓት ላመልጣቸው ችል ነበር ግን ፋሚሊዎች እውነት እኔ እንደዚህ አይነት ትግስት አይቻላቅ በእኔ ጥፋት እኔ እየጮኩኝ በጣም ረጋ ብሎ ነው የሚያናግሩኝ በጣም በቃ የሆነ በጣም ከአቅማቸው ሁሉ እስከ መጨረሻው ጥጉ እንዳላመልጣቸው አርገዋል ደግሞም እግዚአብሔር ይመስገን ብዙ ነገር እንዳስተውል እንዳይ አርጎኛል እሺ እና ያው በድፍረት መጡ ሽማግሌዎች መጡ ሽማግሌዎቹም ግን አያውቁም በዚህ አጋጣሚ ስለሚሄዱለት ሰው አያቁም እንዴት ነው ከእሷ ጋር ያለው ነገር የ ፋሚሊ የእሱ ፋሚሊ ተደርጎ የተደረገ ነገር ነው እንደ ድብቅ ነገር ከዛ እሷ ወደ ወደ ሀገር ወታለች እሱ እዚህ ብቻውን ያለው ምናምን ነገር እንደዛ ነው ይሄ ነው አግብታልም አላገባህም አይነት እንትን ውስጥ አለ አይደለ ከዛ በሲሪየስ እሱ ሊያገባ እንደሆነ ስትሰማ ነው ልጅቷ በቃ ቀጥታ ወደ ኢትዮጵያ የመጣችው ልጆች የላቸው ቀጥታ ወደ ኢትዮጵያ የእኔ ቤተሰብ ሽማግሌ ማባረሩ ምናምን በቃ አንድ ከተማው ላይ እንደ ትልቅ ነገር ነው እናቴን በቃ ሰው ሁሉ ጀግና በቃ አስከበረች ምናምን አይነት ነገር ነው ምክንያቱም እኔ ምንም ነው ሰው በጣም ትልልቅ ሰው ማለት ነው ጌታን መንገድ ላይ አቁሞኝ እንዴት በቃ እቺን እናትሽንት ታሳዝኛታለሽ እንዴት ከማይሆን ሰው ጋር እንዴት ምናም ብሎኝ ያውቃል የሃይማኖት አባት ብትል ትልልቅ ሰዎች ብትል ልጆኛ ያስተማሪኝ ሰዎች ብትል ከተማዋም ትንሽ ስለሆነ ቶሎ ነበር ጉዳዩ የተሰማው ብዙ ሰው ብሎኝ ያውቃል ግን እኔ ምንም እኔ አሁን ላይ ሳስበው ምን አይነት እንትን ነው ማለት ግድለሽ መሆን ነው ምንም ነው ማይመስለኝ በዚህ ሰመቼ በዚህ ነው ማፈሰው ከዚ ጂ ደግሞ ለሱ ነው ከዛም ብሶ ወይ ጉድ ምናምን ይለኛል እሱ ደግሞ እኔ እሱን ነው በሰአቱ ትክክል እሱ እናሱ ብቻ ነው እና ግን በቃ ፋሚሊዎች ያን ነገር ሲያረጉ ምናምን በቃ እነሱም ሲሪየስ እንደሆኑ ገባኝ ከዚህ በኋላ እንደማያዳምጡኝ የሆነ ነገር ኦኬ ስለዚህ ለምን የራሴን ነገር አልወስድም በቃ ሁለት አይነት ልብ ሆንኩኝ አሁን ጓደኞቼ ላማክር እናቴ ጋር ላማክራት ማንን ላማክር ግራ ገባኝ ከፋሚሊ ጋር ራሴ ያኩርፍ ያለው ጓደኞቼ ኤኔጂ እንዳላማክራቸው ሁሉም ጋር ራሴን የት እንደሚሄድ በቃ የሆነ ሳለ ግር አገባኝ የምሬን ስል ግር አገባኝ እና እሱም ከሆነ ጊዜ በኋላ የሚያወራኝ ነገር እየተደበላለቀ መጣ ለመጨረሻ ጊዜ ግን እንድወስን እና በቃ ቤተሰቦች ልክ እንደሆኑ እንዲገባኝ ያደረገኝ ነገር ምንድን ነው ተመረቅኩኝ ተመርቄ ወዲያው ነበር ስራ ያገኘውትኝ የዛን ታይም ላይ ሁለት ቦታ ነበር መሰራው ምናምን ከሱ የኔ ብር እኔ ማገኘው ደግሞ በልጥ ነበር ምናምን ና የዛን ሰአት ላይ ብቻ እንደምንጋባ ስለሆነ እርግጠኛውንኩ ጥቃ ምናምን እንገዛ ነበር እቃ እናስቀምጥ ነበረ በራሴች ገንዘብ እንዳልኩ ነ በቃ መቶ በመቶ ኔ ለማግባት ሬዲዮን ኩሰነኝና በደሞታ ቃ እየገዛ ነበር እና አሁን እዚህ ጋር ስሙን መጥራት አልፈልገው እቃ በጣም ውድ እቃ በሁለት ወር ደግሞ ዜ ገዛው ማለት ነውሰስ መሰል ሸዋን ዚ ገዝበነ ማለት የምርሱን ነገር ሳውራ በጣም ነው የሚከፋኝ ከሪሌሽንሽፑ በላይ ይከፋኛል እቃ ረሰና ወዲ እንዲ በጣም ከባድ ቃል ቲቪ እኮ ነው ተቀልጠ የምሬነነት እንበይሉ መጣ ቲቪ ነበር የገዛውት አንተ እሺ ቲቪ ገዛውና ምናምን አስቀምጠን የሆነ ጊዜ ላይ በቃ ሸጡታል እኔ ግን አላቅም መሸጡ ሸጦታል ና የሆነ ጊዜ እኔ ህትክ ድጋሚ ሌላ ቃል ገዛ ምናምን እዛው ያንን ቲቪ የገዛውበት ቤት ነበር ሄድኩት ምናምን ነገር ከዛ ሰውየው ገና ሲ ወይን ራኪ ተሻለሽ ምናምን አለኝ መቻመመኝ ነበር ምናምን ስለው መቶ እኮ ነገረኝ በቃ ከፋሚሊ መጥ በቃ ከፋሚሊ ጋር በሱ ምክንያት እንደተጣለው ምናምንና እንደታመምኩበት ና እኔን ለማሳከም ብር እንደቸገረው አይ ቲንክ ብሎ ቲቪ መልሶ ሸጦለት አለ ሰውምርሽ ነው ከዚህ ቀን በየሱ ምድር ካደኝ የምርኝ ነው ምል ምድር ካደኝ እና የምር በቀ ጸጽቶ ያቃል በቃ ከአንዳንድ ነው ሄድኩት መጀመሪያ የሄድኩት ስል ከቤት አልወጣውም ግን አልነጋገርም ከፋሚሊ ጋር ራሲ ያኩርፌ ማለት ነው በራሲ ጥፋት ሚሉኝን አልሰማም ነገር ምናምን ነገር ከዛ በቃ ዴ ቤት ተናገርኩ ምናምን በቃ ከአንቺ ጋር መጣ ብለው ጨመሩልኝ አንደኛ ሁለተኛ አንድ ነጥብ አንድ ሁለት እያሉ በቃ የምር ሪል ነገር እና የዛን ቀን የምርም አይኔ ተከፈተ አንዳንዴ በሆን አጋጣሚ ወይኔ ከስራ ስወጣ ምናም የትነ ምናምን ብዬ ደዬ ደውላለሁ ምናምን ብሎኝ ድንገት ላየው ይችላለሁ ምናምን አይ በቃ በስራ ጉዳይ ነው ብዬ ላልፍ ይችላሉ ግን የዛን ቀን ያቺ ነገር መፈጠሯ ምናምን ግን የምርም አይኔን ከፍቼ ምን አይነት ህይወት ውስጥ ነኝ ወንድሞቼ ለእኔ ምንድን ነው እያረጉ ያሉት ከእኔ ምንድን ነው የሚጠበቀው ለምንድን ነው የሁሉ ሰው እየተቃወመኝ ያለው ሲቀጥል ለምንድን ነው ከቸርች የራኩት ቸርች አላበረረችኝ በጣም ጥሩ መንፈሳዊ አባት አለኝ ጥሩ የቸርች ፋሚሊ አለኝ ለምንድን ነው ከቸርች የራኩት ብዬ ራሴን ቁጭ ብዬ ስጠይቀው መቶ ፐርሰንት ጥፋቱ ኔጋ ነው አለሜን በሆነ ሰውዬ ዙሪያ ስላረኩት ዜን በቃ ከፋሚሊ ጋር ቁጭ ብዬ ያ ነገር ሙሉ ለሙሉ ቆመ እንዲህ በቀላል አደለም ስ በጣም ብዙ ፔንፉል ቀኖች አሳልፍ ያለው ግን ያንን ሁሉ ቀን ግን እንዳይጎዳኝ የተሻለች ሴት እንደሆን እናቴ በጣም ትልቁን ነገር እንትን ብላለች ትልቁን የህይወት ምንም እንዳይሰማኝ በቃ የሆነ ላይፌ እንደሚቀጥል ነገ ላይ ትልቅ ነገር የተሻለ ሰው የተሻለ ነገር መማር ገና ብዙ መማር እንዳለብኝ ብዙ መስራት እንደሚጠበቅብኝ ከኔ ብዙ ነገር እንደምጠብቅ እና በተሰበርኩበት ጊዜ ደግሞ አንድም ቀን እናት አታቅም በር ዘግቼ ማልቀስ ብፈልግ አብራይ ነው ቁጭ የምትለው የሆነ ነገር ማድረግ ብፈልግ ወስዳ ታዝናናኛለች ስጦታዎች ትገዛልኛለች ብዙ ነገር ወንድሜ ደግሞ በጣም ይጸልልኝ ነበረ ወንድሞቼ በቃ የሆነ አንቺ ማ እኛን አልሰማ ብለሽ ና ማንም ሰው እንዳላለኝ ነው ነገር በዚህ አጋጣሚ ልጆቻችሁ በምንም አይነት ሁኔታ በራሳቸው ጥፋት እንኳን ቢሆን ተሰብረው ሲመጡ ዛቻውን ክብሩን ምናምን ተዉትና ልጆቻችሁን የምር ውደዷቸው ፍቅር አሳያቸው እኔ አሁን ለደረስኩበት ነገር ያደረሰኝ የዛን ጊዜ ያስበዋል አንቺ ነገርንሽ ይበልሽ ምናምን ቢሉኝ ከባድ ነበረ ለእኔ በቃ እንደዛው እንክሽክሽ እንዳልኩ ነበር የምቀረው ግን እንዴ ምን ተፈጠረ ሰው ወልዶ ምን ብሎ ስንት የልጅ ልጅ አይቶ ምናምን ብሎ የእኔ ነገር ምንም እንዳለው አለም ላይ ብዙ ተአምር እንዳለ የኔ ነገር ምንም እንዳለሆነ ሲያሳዩኝ በጣም የቤተሰቦች ዋጋ ገባኝ ከዛ ወደ ቤተ ክርስቲያኔ ደግሞ ተመርሼ ጆይና አረኩ ዜን ያለፍኩበትን ህይወት ለመንፈሳዊ አባቴ እንዲ እንዲ ገጥሙኝ እንዲና ምስል መከረኝ በጣም ተቆጣኝ በቃ እንዲጸል ያረገኝ ከዛ ያ ነገር በቃ በይቅርታ ታያቸው እነኚህ ሰዎች በቃ እግዚአብሔር ላንቺ በጣም የተሻለ ብዙ ነገር አለው ብሎ ከተፈጠረው ነገር ይልቅ አቀለለብኝ የተደረገልኝ ምህረት እንደሚበልጥ ናም ነው ጊዜ በኋላ ግን በጣም ደናነኝ ና ሁሉ ይህን ነገር ሳወራው ያንን ይወት አለመርሳት ምናም እንዳይመስላቸው ሰዎች ፈራለሁ ኮምፕሊትሊ ረስችዋለሁ ግን ሰዎችን ሊያስተምር ይችላል የሚወድቅ ሰው ከናልህበት ሁኔታ ነው የሚቀበል ስፔሻሊ ለሴቶች የምር የሚወድስ ሰው ፋሚሊሽን በጣም ሪስፔክት ያረጋል ጥሩ የሚሆኑ ክፉ የሚሆኑ ሪስፔክት ያረጋል ፋሚሊሽን ረቅጠሽ ከመጣሽ ነገ እሱን ረቅጠሹ ምን ምንም ማረጋገጫ የለም ለቤተሰብሽ ዋጋ እንድሰጭ ያደርጋል ትክክለኛው ሰው ለጓደኞች ይሽ ዋጋ ከሁሉም ነጥሎ የኔ ብቻ ነሽ የሆነ አጥሬ አጥሬ በቃ እዚህ ውስጥ ነው የምትቀመጩ ካለ የሆነ ከጀርባ የሆነ ነገር አለ ና ሁሌ ሪሌሽንሽፕ ስንገባ ጓደኞች ቢያቁት ከጓደኞች ጋር የምታወራበት ነገር ከቤተሰቦች ጋር ሰውየው ልክ የሚሆን አይሁንም አንዳንዴ ሰዎችን ማስገባ ልክ አደለም ስማማለሁ ሶስተኛ ወገን ሲገባ ነገሮች በጣም ይሰፋሉ ግን በገደቡ ስለሱ ምን ያስባሉ አንቺ ፋሚሊ ከሱ ጋር ስትኖሪ ምን ያስባሉ ምን ይጠብቃሉ ጓደኞችሽ አንቺ ምን ላይ ከኔ የተሻለ አሁን ስለ እኔ ጓደኞቼ ሊያውቁ ይችላሉ እና ሪሌሽንሽፕ ስን ጀምር ጓደኛን ቤተሰብን መስማት መቀበል በጣም ጥሩ ነገር ነው ማለት ከብዙ ጉዳት ይጠብቃል በጣም ከብዙ ጉዳት እና እኔ እሱን የተማርኩት ና ይሄ ጭፍን ያለ ነገር ውስጥ አይገባም ለሰው ልጅ መቶ አይሰጥም ባይዘ መቶ አይሰጥም ሀምሳ ሀምሳ ነው ሀምሳ ካንተ ወገን አለ ሀምሳ ከሱ ወገን ደምራችሁት ከዛ ደግሞ ያንን ነገር ደግሞ ድምቀት የሚሰጠው በዙሪያ ያለ ቤተሰብ በዙሪያ ያለ ጓደኛ ነው ና ስፔሻሊ ሴቶች በደንብ ሪሌሽንሽፕ ውስጥ ሲገቡ እንዲያስቡበት ከቤተሰቦቻቸው ጋር በግልጽ እንዲያወሩ ሀይለኛ ቤተሰብ እንኳን ቢኖርክ በግልጽ ማውራት ነገሮችን ከብዙ ጥፋት ይጠብቃል ግልጽ ማውራት አሁን ግልጽ ባዋራ ከመጀመሪያው ነገር ምናምን ይሄ ራሴ ድብቅብቅ ድብቅብቅ ባላረግ ኖሮ ምናምን ይሄ ሁሉ ነገር ውስጥ አልገባም ግን ለመልካም ነው ብዙ ነገር አስተምሮኛል ለበጎ ነው ዋጋ የቤተሰቦቼ ነው በደንብ እንዳቀርጎኛል እና በቃ እነሱ ለኔ አንደኛ ናቸው አንደኛ በደንብ አንቺ እንግዲህ በጣም በትልቁ በግንኙነት ውስጥ ትልቅ ነገር ያሳለፍች ሰውነች እና በወንድ የሆነ ሰ ላይ የተጎዳጅ ሰውነች በወንድ ምክንያት እና ከዛ በኋላ አልፎ ብዙ ጊዜ በወንድ የተጎዱ ሰዎች ናቸው መልሰው ወንዶችን የሚጠሉት ወደ ነገር ውስጥ የሚገቡት ናምን አንቺ ግን ጥላች አልትፈጠረብሽም ከዛ በኋላ እንዴ አንድ ሰው እኮ ነው እሱ ወንድ እንዳልጠላ በቂ ምክንያት አለኝ እኔ የሚገራርሙ ሶስት አባትም እናትም እህትም ጓደኛም የሚሆኑ ወንድሞች አሉኝ ሲቀጥል ደግሞ ከጓደኛ በላይ ደግሞ ወንድም የሆኑ ጓደኞች አሉ ወንዶች ናቸው አባቴ ወንድ ነው ስለዚህ የአንድ ሰው መጥፎ ነው ማለት አለም ላይ ያለው ሰው ሁሉ መጥፎ ነው ማለት አደለም እንዳዘን አድርጎኛል ቀጣይ ሪሌሽንሽፕ ላይ ጠንቀቃ ሴት እንደሆን ተጠራጣሪ እንደሆን ነገሮችን እንዳይ ምናምን እንጂ ረ ወንድ ሁሉማ ክፉ አይደለም። በጨረሽ እኔ እንደሷ አላስብም ምክንያቱም አንድ እችኛዋ ጣትህን ቢላ ቢቆርጥህ እና በቃ ይሄ ሙሉ ለሙሉ መቆረጥ አለበት ቢባል አይ በቃ ኔ ዘጠኙንም አይሰራልኝም ቁረጡ ትላለ አትልም አትልም ስለዚህ ሁሉም ወንድ አንድ አደለም ሁሉም ሴትም አንድ አደለም ና ፌሚኒስት አደለሽማ እኔ ፌሚኒስት አደለውም በጭራሽ እስቲ ለምንድን ነው ያሉሽ ጥቅሙን አይታየኝ አሁን ለምሳሌ ከመሰረት ሀሳቡ ራሱ አይ ቲንክ አንድ ጊዜ ስለዚህ ነገር አውርተሽ ፒክሚገርል ገርል ምናም ምናም ብሎች ነበር ስ ሰድበውኛል በጣም ፌሚኒስት የሚባሉ በጣም ፌመሶች ፎቶ ይለጥፎ ቆንጆ ቆንጆ ስድብ ሰድበውኛል ግን እኔ ምንም ምላሽ አልሰጠው ለምንድን ነው መሰለ ጊዜ ያመጣው ሀሳብ ስለሆነ ነው አሁን ለምሳሌ የኔ እናቴ አሁን ሴት ናት በጣም ጀግና ሴት ናት ሴት ናት የአራት ልጆች እናት ናት መካኒክ ናት በላይፍ ውስጥ በጣም ብዙ ጣ ውረድ ያሳለፈች አንቱታነት በ እርሱ በቃ ለሽምግልና ቅድሜ የምትጠራ ሴት አካባቢው ላይ ለሆነ ነገር ቅድሜ የምትጠራ ሴት በበጎ አድራጎት ቅድሚያ የምትጠራ ሴት በጣም ጀግና የወንድ ስራ በደንብ መካኒክ የከባድ መኪና መካኒክ ነበረች ለረጅም ጊዜ ያው ምግብ ቤት ነበራት በጣም ብዙ የወንድ የሚባሉ ስራዎችን የሰራችን ናት ነው ያለችኝ ና ማህበረሰቤ ላይም ሴቶች በዳም በጣም የሚሰሩበት ማህበረሰብ ነው ያለኝ ትልልቅ ቦታ ላይ የደረሱ ሴቶች አሁን ለምሳሌ አዳማ ከተማውን ኦሮሚያ ፌሚኒስት ደግሞ ሴታዊነትን አደል የሚያራምደው እኔያም መቶ ፐርሰንት የሴ ልጅን ጥቃት አልቀበልም ሴቶች ላይ በደንብ ሰራለሁ ለምሳሌ ከፊ ቨንጋሻው ጋር ልብስ የለህት የሚለው ፕሮጀክት ላይ እንሰራለን ሴቶችን ነው የምናለብሰው ንጽህና መጠበቂያ ምንሰጠውብዙ ጊዜ ለምንድ ስለሽ ነገር ምጠይቅሽ ብዙ ፌሚኒስት ነን የሚሉ ሰዎች የሆነ ነገር መሸፈኛ መከለያ እንጂ ከስድበት ዘለለኒ ምንም ሲሰሩ አይቻላቅ አሁኑ ለምሳሌ ልመሰክርላት ፈልጋለሁ ለራኪ ብዙ ጊዜ እኔን እንኳን ያስተባበረ ስራዎች ስሰሪ አይቻለሁ ለምሳሌ ከፌ በንጋ እንዳልሽው ልብሴ ለህቴ እኔ ራሲ በአካል መጥቼ ስላየው ልብስ ስትሰበስቡ እንዲሁም የንጽህናንትን ስሰበስቡ ስለማቅ እንደገና ደግሞ ስልጠና ከመስጠት ሴቶችን ብቁ ከማድረግ አንጻር ብዙ ስራዎችን ሰርትሻል ብታወሪ አምርብሻል ያው ለምሳሌ ብዙ ሰዎች ና ስለ ፌሚኒዝ አውርቶ አላለሁ ሴት ስለሆንሽ በዛ ላይ ደግሞ ጠንካራ ሴት ስለሆንሽ የስራ ሴት ስለሆንሽ እንደገና ደግሞ አክቹሊ ለውጥ የሚያመጣ ነገር እየሰራሽ ስላለ ነው ይህን ጥያቄ ስፔሲፊክ አንቺን ይመለከታል ምሳሌ ትሆኛለሽ ብዬ ስለማስብ ና በዚሁ አጋጣሚ መመስከር ፈልጋለሁ ለራኪ በጣም ብዙ ስራዎች ምናልባት ሚዲያ ላይ እንደዚህ እንደዚህ የሴት ልጅ መፍት እንደዚህ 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 ከሚሉ ሴቶች የተሻለ ስልጠና በመስጠት በጓራጎት ነገር ሲያስፈልግ በማድረግ ብዙ ነገር ከምትሰራ ና በአቅሟ ከምትንቀሳቀስ ሴቶች መካከል አንዷ ስለሆነችም ነው ይህን እንዳ ይቅርታ ስላቋረጥኩሽ እና እንትን ነው አሁን ፌሚኒስት ከሀሳቡ ሴት ልጅ እንድትማር ነው አደለ ታዲያ ለእኔ መማር ለምን የወንድ ልጅ ተቃራኒ ነገር አነሳለሁ ገባ የአንተ ልክ መሆንን ለመናገር እኔ መሰደብ የለብኝም ወይ ሴት ልጅ ትልቅ ደረጃ እንደምደርስ ለማሳየት ተራው አምጥተ ማወዳደር አይጠበቅብም እኔ አሁን ሴት ልጅ መማር እንደምችል አምናለሁ በጣም ስፔሻል የሆነ ጭንቅላት እንዳለን አምናለሁ እንዴት ነው የተሰራንበት ነገር ራሱ ባይዘው ለማሳመር ነው ለውበት ነው ለማብዛት ነው የተሰራ ነው ሶ ትንሽ እውቀት ከትምህርት ቤት ማይንዴ ብዙ ቦታ ነው የሚከፍለው ገባካ አደለ አሁን ለምሳሌ እኔን እኩለን በሚል ነገር እኔ ያላምን የፈለገ ሰው የፈለገውን ነገር ይበለኝ እኩለን ሴትና ወንድ እኩለን በሚል ነገር አላምንም አይደለም እኔ እናንተ ሳሚ እኔና እህቴ እኩል አደለንም ከኔ በጣም የተሻለ መቶ ነገር አላት ከሷ ደግሞ የተሻለ ነገር ይኖረኛል እሷ ማድረግ የምችለው እኔ ማድረግ አልችለው ነገር አለ ኢቨን አሻራችንም አንድ አደለም ስለዚህ የተሻለ መስራት ያለሽ መቶ በመቶ ስማማበት አለሁ አሁን ትሬዲንግ ሰጣለው ሴቶች ስራ እንዲያገኙ እናደርጋለን ከአዳማ ከተማ ሴቶች ና ህጻናት ጋር የተለያዩ ስራዎችን እንሰራለን ብዙ ቦታ ላይ የተደፈሩ ሴቶች ላይ ምናምን እንሰራለን ግን ያቺን ሴትዮ አውሬ ማድረግ አይደለም ጥቅሙ ገባ አሁን አሁን ላይ ያለ እኔ ሁን ፌሚኒስት ከተባለ ሴት ልጅን የምታስተምር የምትረዳ የምትሰጥ የምታደርግ እኩል ቻንስ እንዲኖራት አዎ የምትሰጣት ምናምን ገብተዋል አይደል አሁን እዚህ የሰለጠነ ከተማ ላይ ፌሚኒስቱኝ ብትላት ምንድን ነው ወንድ ልጅ ላይ ፕራውድ አርጊ ነው ምትላት ገጠር ውስጥ ግን ሄደን ስለ ፌሚኒስት ብናወራቸው ወንድ ልጅ ትምህርት ቤት እንደሚልኩት ሴቷን መላክ እንዳለባት ገባ ወንድ ልጅ የሆነ ነገር እንደሚያደርግ ሴቷን ማድረግ እንደምችል ለቤተሰቦቻቸው እኩል ልጅ እንደሆኑ አሁን አንዳንድ አካባቢ ላይ ሴት ልጅ እንዳርግማን ነው የምትታየው ገብቶ አይደል ወንድ ልጅ ስትወንድ ደግሞ እንደ ትልቅ በረከት ነው የሚታየው አሁን እሱን ነገር ምን ያረጉታል እዛ ግን ሄደን እንዴት ነው ሙሉ መረጃ ስንሰጣቸው ስለ ሴትነት ስለ ሴታዊነት ስናወራ ሰዎቹ ገባን ብዙ ቦታ ሄጅ ሰርች ያውቃሉ ትምህርት ቤት እንዲልኩ ታደርጋለ ንጽህና አጠባበቃቸው እንዴት ማድረግ እንዳለባቸው ከተፈጥሮ ጋር የወራ አበባ ሂደት አሁን ከተማ ላይ ሊሆን ይችላል የሚታወቀው ግን ብዙ ቦታ ላይ አልተሰራበትም ይህን እናድርገን መስራት እንችላለን ግን ፌሚኒስት ነኝ የሚል ከፊት ለፊት አስቀምጠህ ወንዶችን መደብደብ ከዛ ተፈጥሮዊ ግዴታን ግዴታሽ አይደለም ማለት ወይ የሆነ ኔጌቲቭ ነገር መዝራት ለእኔ ልክ አይደለም እኔ አሁን ለምሳሌ ብዙ ፌሚኒስቶች ከፎቶ በዘለለ ና የሆነ አደጋ የደረሰበትን ሰው ይዞ መጥቶ ከመሳደብ ከመጮ የዘለለ ነገር የለም እኔ በአንድ ነገር አምናለሁ ቢያንስ ከሰራውት ስራ በጣም የተወሰኑትን ሰዎች እንዲሳተፉበት ፖስት አድርጌ ሊሆን ይችላል ከዛ በተረፈ ግን በጣም ትልቅ በጎ አድራጊ ከሚባሉ ሰዎች ጋብሬ ይሰራለሁ አሁንም እየሰራው ነኝ የሁለት የበጎ አድራጎት ድርጅት አምባሳደር ነኝ ግን አንድም ቀን ሚዲያ ላይ እንዲወጣ አንድም ቀን ለሴቶች የሰራውት ነገር እንዲወራ አልፈልግም ምክንያቱም የሆነ ሲዚ ላይ ልከ አንተ እንዳልከው ስራ ዋጋ ይከፍለዋል ግን ምንም ነገር ሳሰራ የአንዲትን ሴት እንባ ለአንዲት ሴት የስራ እድል ሳትፈጥር ለአንዲት ሴት የንጽና መጠበቅ አንዲትን ሴት ሳታለብስ ለወንዶች ክብር ሳይኖርህ ሴቶችን ሳታከብር የወጣህበትን ማህበረሰብ ሳታከብር ፌሚኒስት ነኝ አካውንት ትከፍታለ ሰው ትጠርጋለ ይሄ ልክ አይደለ እኔ ለምን እንደሚደብረ ልንጋሽ ምንም ነገር በስ ጥቃት መታስቆሚ ዘረዳሽኛ በስድብ የሚነካ ሰው የበለጠ ነው ልህም ይዘው ምንም ይሆን ምንም ነገር ይሁን አንድ ሰው ራሱ ያለበት አጉል የሆነ ቦክስ ውስጥ በጣም ብዙ ቫዮለንስ ወንዶች አሉ በጣም ብዙ አጉል የሆኑ ወንዶች አሉ እነዛ ወንዶች ያሉበት ቦክስ ውስጥ ጠንክረው እንዲቀመጡ እያደረግሽ እንዴት ብለሽ ነው የሴት ጠቃጥ የምትከላከለ የመጀመሪያው ነገር ሲቀጥል ደግሞ ፌሚኒዝም ለመስራት በጣም ሚዲያው ላይ በጣም ፖላይት ና ትክክለኛ በሆነ መንገር መምጣት ያለበት ብዬ ብዙ ጊዜ ለዚህ ምን አይነት መልስ ይሰጣሉ የሚሳደቡትን ሰዎች ያመጡናል እነዚህ ሰዎች ነው ፖሌት የምንሆነው ሰው ላይ ከነሱ መልስ የነሱ የተሻሉ መሆናቸው በምንድ ነው አንድ ሰው እኮ ከአንድ ሰው የተሻለ የሚሆነው የተሻለ ሪያክት ሲያደርግ የተሻለ እሷ ወንድ ብትሆን ደፋሪ ነው የምትሆነው ባይዘወይ ምክንያቱም ንግግሯ በቫዮለንስ ነው የምትገልጸው ሴት ስለሆነች ነው አይደለ ንግግሯ በቫዮለንስ በስድብ ከሆነ የምትገልጸው ስሜቷ እንደዛ ነው የምትገልጸው ማለት ነው ቫዮለንስ ሰውነች ማለት ነው ሴት ስለሆነች ነው እንጂ አይደለ ወንዱ ወንድ ስለሆነ አክት ማድረግ ይችላል እያደረገ ነው እሷ ደግሞ ሴት ስለሆነች እና የወንዱ ሜንታሊቲ ስለሆነ ያላት በስድብ ትገልጠዋለች ማለት ነው ሶ አንድ ሰው የተሻለ ሲሆንና ስራ መስራት ካለበት አንድ አቅም ካለው እና እድሉ ካለው መንግስታዊ ከሆኑ ነገሮች ጋር ሄዶ ህግ እንዲስተካከል ጫና መፍጠር በደንብ ብዙ እንደዛ ያደረጉና የሰሩ ሴቶች እንዳሉ ስለማቅ ማለት ነው ሀገራችን ውስጥ ኦልሞስት በአንድ ሴት ነው ግርዛት የሚባል ነገር በሀይልኝ የተመታው የሴሌ ግርዛት አንድ ደቡብ አካባቢ በጣም የሰራች ሴት አለች በመላው ኢትዮጵያ በጣም ጠንካራ የሆኑ ነገሮችን ያደረጉ ሴቶች አሉ እና እነዛ ሴቶች ብዙ ጊዜ ሚዲያ ላይ አናውቃቸውም። ሚዲያው ደግሞ የራሱ የሆነ ተጽህኖ አለሁ ሚዲያ ላይ ተጽዕኖ መፍጠር ከፈለግን ያለን አቅም ሚዲያው ከሆነ ደግሞ ማስተማር ነው አይደለም ጥቃት አድራሽ ወንድ ነው ወንድን በቦክሱ እዛው እንዲሆን ሰድበሹ ሰድበሹ ከማንም ትከላከያል ሴትን ከማንም ከወንድ ከሆነ ትከላከያል ከአጉል ወንድ ማለት ነው ሰው ወንዶች መሰራት ያለበት እንደሁም ከሴቷ ይልቅ ጥቃት ላይ ወንዱ ላይ ነው አለ ከዛን ወንዱ ለምን ማጥቃት እንደሌለበት ምክንያቱም ሜንታሊቲ የሜንታል የሆነ ዲስኦርደር ነው እንደዛ የሚያደርገው ወንዱንም ወ ደግሞ ያልተሻሻለ ያልተማረ አስተሳሰብና ና አመለካከት ነው እንደዛ የሚያደርገው ሰው ያንን ነገር ለማሻሻል በምን ተአምር ነው ስድብ የሚያሻሽሉ እኔ ተመልካቾች ኮመንት አርጉልን በምን ተአምር ነው አንድ ሰው ተሰድቦ በስድብ በንቀት ምንም መጥፎ ሰውዬ ለማስተማር ከሆነ በምን ተአምር ነው ስድብ አንድን ሰው አስተምሮ የሚያስተካክለው ስለማይገባይ ማለት ነው እና ፌሚኒዝም የሚባለው እንቅስቃሴ እኔ በግሌ የሴቶችን ጥቃት ከመከላከል አንጻር ለሴቶች እኩል የሆነ እድል ከመፍጠር አንጻር ከሆነ እኔ ፌሚኒስት ነኝ ከዛ ያለፈው ግን ሁላችንም ነው ብያስብ ትክክለኛ ሜንታሊቲ ያለው ሰው እንትን እኮ ነው ሲጀመር እንትኑም ሀሳቡ እንደዛ ነው ሴታዊነት አደለ ሴታዊነት እንዳንመልሰ ለምሳሌ ሀገር ውስጥ ነው ምናም ከትብሎ ወደ ውጭ ውስጥ እንዳንመልሰው ውጭ ደግሞ የበለጠ የተመረዘ ነው ዲስታይም ልክ አሁን እየመረዙ ስላለ ነው በጣም የተቸገር ነው እንጂ በጣም ብዙ አሉ አሁን ለምሳሌ የኢትዮ ቴሌኮም ወይዘሮ ፍሬወትን ማንሳት ይቻላል ገባህ አደለም አሁን ቴሌ ከበፊቱ አያምርም ሁሉም ብራንጃቸው ቆንጆ ነው ክፍል ሀገር ላይ ብትሄድ ምናምን ውበት ነው አየ እሷ መምጣቷ ውበት ይፈጥሯል ድርጅቱ በጣም በብዙ ጥፍ እንዲያተርፍ አድርጎታል እንደዚህ አይነት ሴቶች አሁን በቃ ፌሚኒስት ናቸው ገባ አይደለም መስራት እንደሚችሉ ጀግና እንደሆኑ ያሳያሉ ግን አሁን ላይ ግን ሶሻል ሚዲያ ላይ ግን የምናያቸው ፌሚኒስቶች አንዳንዶቹ አሁን በጣም ብዙዎቹ አሉ የሚሰሩ አንድም ቀን ምንም አላቅም ምናምን ነገር ግን ምንድን ነው ማልለው ምን ላወራት ይችላል ጅ ሴትዩ ገብተዋል ምንም ላወራት አልችልም ወይ በስራ መታ ከኔ ጋር አልተወዳደረችም ወይ በሆነ ፕሮግራም ላይ አብረን ሰርተን እንትን እኔ ሴቶችን ብቻ ጠርቶ በማውራት አላምንም አሁን ለምሳሌ ልብሴ ይለህት ስትሰራ ወይም ደግሞ እኔ አብሬያት አዳማ ከተማ ላይ ስሰበስብ በጣም ብዙ ወንዶች ልብስ አምጥሰው ሰጥተውናል አይ አንቀበልም ሴት ብቻ ነው የምንቀበለው አላለም ገብተዋል አይደል ብዙ አባቶች አሉ ልጆቻቸውን እንደ ልዕልት ያሳደጉ ብዙ ወንድሞች አሉ ልጆቻቸውን እንደ ንግስት ያሳደጉ ገባክ ስለዚህ ለተወሰኑ ሰዎች ብለን አሁን ደግሞ ባለንበት ጊዜ ሴት ነው በጣም የሚጎዳው ወንድ ነው ማለት አንችልም ወንዶችም እየተደፈሩ ነው በዚህ ጊዜ ህጻናት ልጆች እየተደፈሩ ነው ወንዶች በሴቶች ጥቃት እየደረሰባቸው ስለዚህ አሁን ለማን ነው የምንከላከለው ስለዚህ ፌሚኒስትነን ማህበረሰቡ ላይ በደንብ መስራት አለብን ገብተዋል ሴት ልጅ መማር እንደምችል ማሳየት እንደምችል አጓጉል ባህሮች ይሄ መደፈር ሴቶችን በአለባበስ በሆነ ነገሯ ማሸማቀቅ ምናምን ሴት ልጅ ላይ ከወንድ ይልቅ ሴት ልጅ ላይ የሚደርሰው ጥቃት ይበዛል በደንብ ስማማለው ግን እሱን ነገር ደግሞ ለማስቆም አንተ እንዳልከው ወንዶችን ከሴቶች ጋር አንድ ላይ ነው መስራት ያለብን ገብተዋል አደለ ጉልበቴን ካልሳመች አንገቷን ነው ምላት የሚል ወንድ ካለ ስትገባ ጉልበቱ መሳም እንደሌለባት ለሱ አይደለም የምትነግራት እሱን ነው ቁጭ አርገ የምታስተምረው ገባ ሲያከብራት እንደምታከብረው ትንሽ ፍቅር ሲሰጣት ብዙ ፍቅር እንደምሰጠው ገብቷል ትንሽ ሲያስተምራት ብዙ እንደምታስተምረው ትንሽዬ መንገድ ሲያሳዩት ትልቅ ደረጃ መድረስ እንደምችል የምታስተምረው ሴቱንም ወንዱንም አንድ ላይ ቁጭ አርገ ነው ሲቀጥል ደግሞ እንዳልከው አሁን እኔ አንዳንድ ሰው አይገባኝም ይሄ ሀገር ይሄ ሀገር ሀገር ምን ያረገናል ገብተዋል እኔ ሴት ስለ ወንኩ አደለም እንደዚሁ ወንኩቱ ወንድም ብሆን ይህንን ኑሮ ነው ልኖረው የምችለው ገብተዋል ስለዚህ ያለንበትን ነገር ኮምፕሌን ከማድረግ ይልቅ እኔ ሶሻል ሚዲያ ላይ ያሉ ሰዎች ትልልቅ ቦታ ላይ ያሉ ሴቶች አንድ ላይ መያያስ ስንችል አንድ ላይ መስራት እንደምችል እንዳልከው ግርዛትን ያቆመችው አንድ ሴት ናት እኛ ደግሞ ብዙ ነገር ማስቆም እንችላለን ስለዚህ አብሮ መስራቱ የተሻለ ነው ግን ሶሻል ሚዲያ ላይ ቁጭ ብሎ ሴቶቹንም ወንዶቹንም የሚሰራውንም የማይሰራውንም አንተ ምንም ሳትሰራ ጥሩ ስልክ ስላለ ሪንግ ላይት ስላለ እጻጽያ ወጡ መሳደብ ግን ልክ ነው ብዬ አላምን እና እነሱ ሰዎች ፌሚኒስት ናቸውን ብዬ አላስብም በፌሚኒስት ከቨር የሚያራምዱት ሌላ አጀንዳ አለ ሞር ስራቸውን ቢያሳዩን ከስድቡ ይልቅ ኢንስፓር ያደረገናል ብዬ አምናለሁ ያላቸውን ማምን ሰርቶ ምን ያሳያቸውብድም ቢሆን እኔ ማም ነው ከዚህ በኋላ ስራችን ሳይ ነው እኔ እውነት ለመ ሁን እንደ ቃልም የምገባው ነገር ስሰሩ ይሄ ሚዲያ መጠቀም ትችላላችሁ የሚሰራ ሰው ልጅ ጥቃት የሚከላከል ሰው ሴ ልጅ የተሻለ እድል የምታገኝባትን መንገድ የሚያደ እኔም አለው ግን ደግሞ እንደዚህ አይነት ሰው ካላችሁ እኔ ያልቃውማችሁ ሚዲያ ይኑላ ሰጣችኋለሁ ይሄ የእኔም ቃል ስለሆነ እኔም ማድረግ የምፈልገው ነገር ግን ከስራ ይልቅ ስድም ሲበዛ አትሻሉም ከደፋሪዎቹ አትሻሉም ከይቅርታ የተሻለ መሆን ነው ምሳሌ የሚፈጥረው ብዬ ስለማሆን ማለት ነው በጣም ሳናስበው ረዥም ሳ ያወራ ነው ሰአት ይገድብናል እና ሌላ ጊዜ በሰፊው እንደምንገናኝ ተስፋ አደርጋለሁ ራኪዬ ስለ መጣሽ አመሰግናለሁ ቆንጆ ቆይታ ነበረን በብዙ ነገሮች ላይ እናወራለን ሚዲያችን ለቻሪቲ በጣም ክፍት ነው አብረን የምንሰራበት መንገድ ከዚህ በኋላ እንደሚኖር ተስፋ አደርጋለሁ በድጋሚ አመሰግናለሁ እናንተም አመስግኑልኝ መጨረሻ ማለት የምፈልግ ነገር ካለ ግን እደሮ እንግዲህ እግዚአብሔር ይመስገን ስለ ሁሉም ነገር ለኔዎች ስለሆነው ነገር በመቀጠል ደግሞ ቤተሰቦቼን በጣም አመሰግናሉ ሄድኩበት ቦታ ላይ የሆነ አለ ማዕረጌን የሆኑ የሆነ መቶ አለቃ ምናምን እንደሚባለው ተመልካቾቻችን የእስካሁኑ ቆይታ እንደወደዳችሁ ተስፋ አድርጋለሁ እስካሁን አብራችሁን ካላችሁ ይህን ቻናል ሰብስክራይብ ማድረግ እንዲሁም ይህን ቪዲዮ ላይክ ማድረግ እንዳትረሱ በመላ አለም የምትገኙ የከኖርኩት ሚዲያ ተከታታዮች በሚቀጥለው ፕሮግራም እስከምንገናኝ በሰላም በፍቅር በጤናና በቸርነት ቆዩልን ወዳችኋለሁ ይህን ፕሮግራም ያቀረብኩላችሁ እኔ ሳሙኤል መንግስቱ ነኝ መልካም ጊዜ